ተመልካቾቻችን የምንገኘው የእንግዳ ሰዓታችን ላይ ነው። ዛሬ ወደ እናንተ ላቀርብላችሁ የወደድኩት የተከበረ እንግዳ ነው። እኔ በበኩሌ እውነት ለመናገር በጣም ነው የምወደው፣ በጣም ነው የማከብረው። ስለ ትዳር የሚያወራው ወሬ አዳምጮ አልጠግብም። ስለ ትዳር የሚያወራው ወሬ ስላችሁ ከትምህርት ስለ ትዳር የሚሰጠውን ትምህርት አዳምጭ አልጠግቦም። በጣም ብዙ የምማርበት ፓስተር ቸሬ በላይ ነው የዛሬ እንግዳይ። ፓስተር ቸሬን ታውቁታላችሁ አይደለም? ፓስተር ቸሬን የማያውቁ እንዴት ነው ታዲያ የምትቀበሉልኝ? ተመልካቾች ፓስተር ቸሬን እንዴት ነው የምትቀበሉልኝ? በጣም የምወደው ኖር ብያለሁ። እንዴት ነህልኝ? ሰላም ነው? እንደምን አለ? ሰላም ነው? እንዴት ናችሁ? ደስ ብሎኛል በጣም ፓስተር፣ የእውነት ኖር ብያለሁ ኖር ብያለሁ። ቤት ለእንግዳ ይኸው ከዚህ ልጀምር። ኧረ በይ እንደገና ሞራል ስጡልኝ። በጣም ወደድ እንግዲህ ቸርዬ እንዴት አለ? ሰላም ነው? እኔ ራሴ በጣም የእውነት በጣም ነው ከምወድ በእውነት። በስመ አብ አየዋለሁ የምታስተምራቸውን በተለይ ስለ ትዳር። እንዴት ቅመም ነህ ቅመም ነህ! በጣም የእውነት ቅመም ሲሆን አያችሁት። ፓስተርዬ እንግዲህ ያው ውሃ ተጋበዝልኝ። እንግዲህ ፓስተር ቸሪን እኔ የእውነት በግሌ በጣም የምወደው እያንዳንዱ የምትናገራቸው ቃላቶች በሙሉ የሚወድቁ ሳይሆን ሰው ልብ ውስጥ በቀልድ መልክ ገብቶ ግን ሰዎችን የሚሰሩ የሚገርመው ደግሞ ማለት ነው አንተ በእናንተ ወይም በእናንተ ቤተ እምነት ብቻ ሳይሆን ሌሎች ቤተ እምነቶችም ሁሉ እንዲያዩ የምታደርግ ነህ። ይሄ ከምን የመጣ ነው ግን ቸሪ? እስቲ ከዚህ እንጀምር። ሰው እኮ ያው ሰው ብዙ ሰው የሚሸወደው እዚህ ጋር ነው። ከሰውነትሽን ሃይማኖት ስታስቀድሚ እንደዚህ ነው የምትሆኝው። የሆነ ቦክስ ውስጥ ገብተሽ ትቀረቀሪያለሽ። ግን ሰው ሆነሽ እምነት ሲኖርሽ የሚመጣ ነገር ነው። እኔ ሰው ነኝ እኮ እምነት አይደለም የፈጠረኝ፣ ሰው ሆኜ ነው እምነት የኖረኝ። እኔ እኮ ማህበረሰብ ውስጥ ኖር ያለው ምን እንደሚያስጠላ ምን ደስ እንደሚል አውቃለሁ። ማን ሲጫወት ደስ እንደሚል፣ ማን ደግሞ ቀልዳለሁ ብሎ ሲያበላሽ አውቃለሁ። ማን ቁም ነገር ሲያወራ ልብ ውስጥ እንደሚገባ አውቃለሁ፣ ማህበረሰብ ውስጥ ስላደግኩ ማለት ነው። ስለዚህ እኔ ያደ በእኔ ሁኔታ ነው እንግዲህ እኔ የማገለግለው። እኔ አዲስ ነገር የምፈጥረው ነገር የለም። በእኔ ሁኔታ ሰውን ኮሚኒኬት ለማድረግ ሰዎች ምንድን ነው ደስ ይላቸው? ከሰው ጋር ለመግባባት ምንድን ነው ማድረግ ያለብኝ? ስለዚህ ለሰው ስለሆነ የማቀርበው እንደዛ ነው የሚመስለኝ። እኔ ሰው በቀላሉ ይገባዋል። እኔም አላወሳስብም፣ ውስብስብ ምንም ውስብስብ የለም። እንደዚህ ከሆነ እንደዚህ ነው የሚቆረሰው፣ እንደዚህ ምናምን አልሽከረከርም። እንደዚህ አሽከርክረው ምን አልወድም። እንደሱ እኔም ደስ አይ ቶሎ ስብሰባ ምናምን ድሮ የምታወቃሉ ረሸ ከፍከፍ አድርጉና እንጨርስ ነው የምለው። እንደዚህ እንደዚህ ማለት ዙሪያ ጥምጥም ደስ አይልም። አሁን አንቺን ለመምከር ተሰብስበን እንገርማችኋል። ሀገራችን ኢትዮጵያ በአባይ ወንዝ ዙሪያ ምናምን ቢባል አይሆንም። ወደ ገደለው ቶሎ ጊዜ የሚያሳጥራል። አዎ ቶሎ በሚገባው ቋንቋ ሰው በሚያድን ሁኔታ ነገሮችን ማቅረብ ጥሩ ነው ብዬ አስባለሁ። እኔም ድሮ ደስ የሚለኝ እንደሱ ስለነበር። ሰው ምን ያህል ይረዳኛል ብለህ ታስባለህ? እኔ የሚረዱ ለሚረዱኝ ነው እኮ የምሰራው። ለማይረዱኝ እኔ ተጨንቄ አላውቅም። ገብቶሻል? ብዙ ሰው እኮ ከፈለገ አይረዳሽ፣ በቃ አልፈልግሽም ብሎ ይመጣ ይችላል። ከመሬት ተነስቶች ልጅ አልወዳትም እኮ የሚል ሰው አለ ይኖራል። አልወዳትም በቃ ውይ ስታጠላኝ ምናምን ይላል ተመሬት ተነስቶ። እሱ ሰውዬ እኔ ምን አደከመኝ ከሱ ሰውዬ ጋር። እሱ ሰውዬ እኔ ለመውደድ ሲመጣ ራሱ ውደደው ተብሎ የኔን ስህተት ነው የሚፈልገው። ስህተቴን ሲያገኝ እኮ ብዬ ነበር ለማለት ማለት ነው። እኔ እንደ ሰው ላጠፋ እችላለሁ፣ ግን ልክ እሳት እየነደደ ቤት ለማዳን እንደሚሞክር ሰው ነው ራሴን መቆጠር። ከዛ ጋር ሰው ቢረዳ ባይረዳ ውጤቱ ላይ ይረዳዋል። አንዳንዶች የት ከርመ ነው የት ጠፍተ ነው ዛሬ እኛ እንትን ከሆን በኋላ የምትመጣው እንደሚሉት ማለት ነው። ብዙ ወጣቶች አይረዱትም የተወሰኑት፣ ግን በኋላ ይገባቸው ብለው ነገር። እስቲ ሰው የሚለው ለአንተ ምንድን ነው? ሰው እንዲፋይን አድርገው ወይም ሰው የሚለውን ነገር በቸሬ በፓስተር ቸሬ እንዴት ይገለጻል? እኔ ሰውን በሁለት መንገድ ነው የማየው። አንደኛ የወደቀ ሰውና ከመውደቅ የተነሳ ሰውዬ ወስደዋል። ሰው ማለት በጣም ውድ ነገር ነው። እግዚአብሔር ዓለምን ፈጥሮት
ዓለምን ይሄንን ፕላኔት ፈጥሮ መጨረሻ ላይ ሰርቶ ከጨረሰ በኋላ የፈጠረው በጣም ቁጭሎ የተጠበበበት ነው ሰው ማለት። የእግዚአብሔር ልዩ ትኩረት ነው ሰው ማለት ለኔ። ይሄ ልዩ ትኩረት ተሰጥቶት በኤደን ጋርደን እግዚአብሔር በሚገርም ሁኔታ ያስቀመጠው ሰው ወደቀ። አሁን ይሄ ወደቀው ሰው ደግሞ እንደገና ከድንግል ማርያም በተወለደው ክርስቶስ እንደገና ተነሳ። የተነሳና ያልተነሳ ሰው ይሄ ነው የምወስደው። ግን ሰው ጭቃ ውስጥ የገባ ዳይመንድና ቦታው ላይ የተቀመጠ በኤሌክትሪክ የሚጠበቅ ዳይመንድ ልዩነት የላቸውም። ቦታቸውን የሚያየው ለእኔ ሰው እንደሱ ነው። ሰው ዋጋውን የሚያውቅና የማያውቅ ሰው እንደዚህ ነው። አንዳንድ ሰው ዋጋውን አያውቀውም። ራሱን ቺፕ ያደረገ ሰው አለ። እኔ አረባም የድሀ ልጅ ነኝ ቀበሌ ቤት የተወለድኩት ምናምን ትልክ እስከ አራት ልኝ ምናምን የሚል ሰው አለ። ግን እግዚአብሔር እሱ ብቻ ቢኖር መሬት ላይ ክርስቶስ ይሞትለት ነበር። አይገርምሽ? ስለዚህ ሰው የወደቀና የተነሳ ዋጋውን ያወቀና ያላወቀ ብዬ እግዚአብሔር አለኝ የሚለው በጣም ውድ ነገር፣ እግዚአብሔር በጣም ትኩረት የሚሰጥ እንደሱ ነው ሰው ማለት። እግዚአብሔር የሚያየው እንደዚህ ስለሆነ አክብሮ የሚያየው ሲወድቅበት የራስ ጉዳይ ደቼ ብላ ምናምን ብሎት አልተወውም። እሱን ለማዳን ፕላን አድርጎ ከድንግል ማርያም እንዲጸነስ ሆኖ መጥቶ የሞተው እኮ ለዚህ ለሰው እንደዚህ እግዚአብሔር የሚያከብረው ነገር ማለት ነው። ለኔ ሰው እግዚአብሔር ክብር የሚሰጠው እግዚአብሔር የሚወደው በጣም ትልቅ ቦታ የሚሰጠው ለዚህ ነው እኮ ፀሐይ ለሁሉም የሚወጣው። ተመስጬ ነው ማየክና ዋልጠጣል። ኦፍኮርስ ፓስተር እወዳለሁ በጣም የግድ ነው። እስቲ ስለ ሶሻል ሚዲያ እናውራ እንችላለን። እሺ፣ ሶሻል ሚዲያ ትጠቀማለህ? እኔ ፐርሰናል እንደ ራሴ ይዤ የምጠቀመው አይደለም። ሰዎች ናቸው የሚጠቀሙልህ? ሲጠፋብኝ ራሱ ልጆች የት አላችሁ ምናምን ብዬ ለሽማግሌ ያደርገኛል። ተጠርሰው ብዙ አይደለሁኝም። ኢንስታግራሜን ፎሎ የሚይዘው ሁለተኛው ልጄ ነው። ፌስቡክና ዩቲዩብ ላይ ደግሞ ቲም አለ፣ ኤዲቶሪያል ቲም አለ። ልጆች ወጣቶች እነሱ ናቸው የሚይዙት። ቲክቶኩን ደግሞ ሌላ ትዊንስ ልጆች አሉ፣ እነሱ ነው የሚይዙት። ስለዚህ ብዙ አንተ ከኤሌክትሮኒክስ ጋር ወይም ከሶሻል ሚዲያ ጋር ትንሽ ራቅ ያልክ ነህ? ያ አያለሁ። አዎ ማየት አላን ዝም ብሎ የሚመጣውን ማየት። ለምሳሌ ስለአንተ ቲክቶክ ላይ እየተቆረጠ የአሪፍ አሪፍ የተናገርካቸውን ነገሮች እነዚህ እያወጡ እንትን ይላሉ። እነሱን አይታቸው ተዝናንተህባቸው ታውቃለህ? አዎ አንዳንድ ይሄ ሰውዬ በጣም ይገርመኛል። የቱ ሰውዬ? ይሄ ሰውዬ ለራሴ ይገርመኛል። ይሄ መቼ ነው ያልኩት ምናምን ማለት አንዳንድ እዚህ መድረክ ላይ እንደዚህ ሆኛለሁ እንዴ ብላቸው በጣም የተገረሙበትን ይልኩልኝና አየዋለሁ ሊንኩ። እስቲ የትኛው ገረመ ከካያቸው ውስጥ? አሁን ሰሞኑን አንድ በተለይ ሰሞኑን የተላከው ማለት ነው የእቺ ያገባ ቁጭ ብላ የምትጠብቀው ሴት ማለት ቁጭ ብላ ያገባው እስኪፈታ በጣም ይጠብቀዋል። ይፈታ እግዚአብሔር ተናግሮኛል ቢሉት ማለት እሺ የሚጸልዩልኝ ማለት አዎ ብሎኛ በህልሜ አይቼዋለሁ። አይቼዋለሁ እሱ ተክሲዶ ለብሶ እኔ ቬሎ ለብሼ ሲያባርረኝ አይቼዋለሁ። የህንድ ፊልም ስንሰራ በቃ እሱን አይቼዋለሁ እና ጠብቀዋለሁ የሚሉ እብዶች ሂጂ እና ብረት ምጣድ ቁጭ ብለሽ ሻወር የወሰድሽ ጸልይ ብዬ የተናገርኩት ለራሴ ነው ያሳቀኝ። ብረት ምጣድ ምናምን ይሄ ትውልድ ታውቃላችሁ? ብረት ምጣድ አያውቅም የታጠባለ? አይ ብዙ ሰው አያውቅም። በእኛ ጊዜ እኮ እናሸንፋለን ነበር የምንታጠበው። እናሸንፋለን ታውቃላችሁ? እናሸንፋለን አታውቁም? በጆክ ውሃ ይቀዳና ላይ ለስተ ከዛ የደርግ ጊዜ እናሸንፋለን። እና ይሄ ተቆርጦ የምታያቸው ምን ተሰማ ታዲያ? ይሄ ተቆርጦ መልሰ አሳቀኝ፣ በጣም አሳቀኝ። እንደዚህ በቃ ማለት ሰው በጣም ሶ ሪያክት አድርጎበታል። በጣም ልከውት እነሱም ላለመሳቅ ነው የሚታገሉት ቲክቶኩ ላይ። እሺ ግን ይስላሉ። ላለመሳቅ ፍታቸውን አድርጎ ነው የሚጀምሩት። ከዛ እየሰማች ደግሞ ግልፍጥ ሲሉ አብሬ እኔም እስቲ ሌላስ እንደዚህ ያጋጠመሃል? ይሄ እርግጠኛ ነኝ የአንተ የሰበክ ዩቲዩብ ላይ የምትለቃቸውን ከዛ ውስጥ የሆነ ሰው የሆነ ነገር ሲያወራ ከዛ ጋር እያመሳሰሉ ነው መልሰው የሚልኩት። እሱ ሲገባለት በጣም እንትን የሚላል። ለእንትና ሲገባለት ለእንትና ገባለት ምናምን ያላስገቡበት ቦታ የለም። በጣም ብዙ ቦታ ነው ገባሁት እኮ። ይመቻቸዋል መሰለኝ። ሰምታችሁ ግን ገባለት ምናምን አለ። አንዳንድ ሰው የምር እኔ እነሱ ሰዎች ፐርፐዝሊ ልክ ሲሉ ያልኩ አድርገው የሚያደርጉት አሉ እኮ። እንደሱ ችግር የገጠመ የለም በትክክል ያልክ መስሏቸው። ያው አልፎ አልፎ ኮሜንት ምናምን የሚጽፍ ሰው አለ። አንተ ብለው አራሚ ማን ነው አራሚ ያደረገ ምናምን የሚሉ ሰዎች አሉ። ያው ያሳዝኑኛል። ያው
አውቀት ነፃ ስለሆነ እንትንስ በትክክል አሁን ለምሳሌ ነቢያቶች ኑራሉ እንደ አህያ አሁን በ ወንጌል አማናያኖች ዘንድ ይሄ አንዳንድ ልክ ያልሆኑ ነገሮች የሚሄዱ ሰዎች አሉና እነሱን ሰዎች በትክክል ልክ አይደላችሁም ይያልክ ስትናገርም ተሰማለህና እነዛን ትክክል በመናገር ምክንያት የደረሰብህ እንደዚህ አይነት ማስጠንቀቂያ ሊሆን ይችላል ማንኛውም ነገር አጋጥሞ ያቀር እኔ ፐርሰናል እኔ ጋር እንደዚህ እኔ ጋር እንደዚህ ይመጣ ይል ግን ፓስተር ቸሬን ከሌ አስጠነቀቀው ኦ እንዴ ማሳሰቢያ ሰጠው አለቆቼ ብዙ ናቸው እኔ አንዳንዴ አስጠነቀቀው ድክልኩ ነገረው ምናምን ይወጣል ያልከፍታቸውም ሲጀመር እንደዚህ አይነት ሰዎች ያልከፍት እኔ የሰፈር ልጆችን አልከፍትም እንደዚህ ዝም ብሎ ሐሳብ የሌላቸው ልጆች አሉ የሰፈር ልጆች ስልሽ ዝም ብሎ በቃ ምን ለመስራት እንደፈለጉ ራሳቸው አያውቁት ገባሽ ሰውን ኮንፊውዝድ ለማድረግ የሚሰሩ ሰዎችን ያልከፍት በጣም ማሪፍ ቁም ነገር የሚሰራ ሀገርን ምንም ትችትም ከሆነ በደንብ ውሃም ያነሳ ሲሆን ጥሩ ነው አይደለ? ዝም ብሎ ግን አጓጉል የሆኑ ነገሮችን ልጣጥፎ ምናምን ኤክስ አርጎ ቸሬ የመኪና አደጋ ግልብጥ አርጎ እኔና ሚስቴን አያይዞ ምናምን ነገር ይሄ ባይሆንበት ጥሩ ነበረ የሚል አሁን እንደዚህ አይነት እንትን አትከፍች እንደሱ እንደሱ አለ የሚያስጠነቅቁኝ ብዙ ናቸው። እስቲ አሁን ሶሻል ሚዲያ የታደለ ሰው መልካም ነገር ያደርግበታል። የታደለ ሰው ያልታደለ ደግሞ ሰውን ከሰው ብሔርን ከብሔር ጎሳን ከጎሳ ያጣላበታል። አንተ ሶሻል ሚዲያን በምን መልኩ ምን ቢሆን ይደርሳል ቢሆን አሪፍ ነው ብለህ ታስባለህ? በተለይ አሁን አዲስ ለሚመጡ ትውልዶች አሁን ቀደም እንዳልከኝም ስልክ ጋር ያለ ግንኙነት ትንሽ ራቅ ያለ ነው ማየት ስትፈልግ ብቻ ነው የምትልከው የምታየው ልጆችህና ባጠገብ ያሉ ሰዎች ናቸው የሚያዩልና ይሄንን ነገር ለአዲሱ ትውልድ እዚህ ለሚተቀመጠው ላሉትም በየቤቱም ለሚያዩትም ሶሻል ሚዲያ በምን መልኩ ወደ መልካም ነገር ማድረግ እንችላለን? በፓስተር ቸሪ እድል ነው ሶሻል ሚዲያ ነው የምለው እድል ነው ሳንዘጋጅ አንዳንድ ሰው ምንም ስለ ገንዘብ ሳያቅ ሚሊዮኖች ብትሰጪው እንደማለት አሁን እኛ ምንም ስላልገባን ነው ቁጭ ብለን በየሰፈሩ ምንጫወትበት በጣም ትልቅ ኦፖርቹኒቲ ነበር ትልቅ እድል ነበር አንድ ሀገር ሄዶ አንድ መልእክት ለማስተላለፍ ድሮ ፖስታ ምናምን ተብሎ ይከድ የነበረ ሰርቪስ ለመስጠት በጣም ተሳፍሮ ዋጋ ከፍሎ ቪዛ ይዞ ትኬት ቆርጦ ረፋ ጥብቆ ይከድ የነበረ የሆነን ሰው ለማግኘት መሄድ ነበረብሽ በአካል በደብዳቤ 3 ወር 2 ወር ይፈጅ የነበረበት ዘመን ነበር። ይሄ ደግሞ ዘመን ነገሮችን እጥር አድርጎ አጭር አረጋግጥሽ አገልግሎትሽን ለሰጪ የምትፈልጊው ሰርቪስ አጠጋፍንጫይ ስራ መጣልሽ። ምንም ስላልተዘጋጀ ሰው ደነገጠ ልክ ምንም ሳያስብ ብር እንዳገኘ ሰው አለ። አይትሽ ከሆነ እንደሱ አይነት ሰዎች አሉ ድንገት የሚሉ ሰዎች ድንገት ምንም እውቀት ሳይኖራቸው ገንዘብ አገልግሎቱ ምንም ሳያውቁ ገንዘብ ሲያገኙ ሰዎች የሚያብዱት ነገር አለ አይደል? ይሄ በጣም አሉኩ ከተማ ላይ ብዙ ብዶች አሉ። በጣም እንደሱ ነው ይሆን ነው እንጂ እድል ነው ይሄ አገልግሎት አለኝ ምን ለውን ነገር ልንሰጥበት የምንችልበት ቆንጆ እድል እጃችን ላይ ገብቶ በአንድ ጊዜ ብዙ ሰው ሊሰማው የሚችለውን ስራ ልንሰራ የምንችልበት አሁን እኛ ምን ሰራውን ሳናቅ መስሪያው ተሰጠ ገባሽ ዶማ ተሰጠው ሰው ዶማው ምን እንደሚደረግበት ሳቃም ቶ የተሰራ ቤት የቆፈርበት ዶማ እኮ የተሰራ ቤት ምን ቆፈርበት አይደለም ያልተሰራውን ቆፍረን ልናለማ እንዘራ ልንተክል አይደለም የዶሻ ሚስማርና እንትን አገናኝተን ልንመታበት እንጂ ሰው ልንፈነክትበት አይደለም። ልክ እንደዚህ ነው መሳሪያው ምን እንደምንሰራ ሳናቅ አገኛል። ህፃናት ልክ በቦምብ እንደሚጫወቱ አናናስ መስሏቸው እንደሚጫወቱበት አናቀውም አሁን አናናስ ነው ህፃናት በሰጫቸው ድቡልቡል ነገር ድቡልቡል ድቡልቡል ብለው ድቡልቡል ወደም ሊጫወቱበት ያስባሉ ግን የሚያጠፋ መሆኑን መታወቃል። ስለዚህ ወጣቶች ቢያስቡት ጥሩ ነው ምለው እጃቸው ላይ የገባው ነገር ፈንጅ ፈንጅ ነው ያንን ፈንጅ ትልልቅ ተራራ እየደረመሱበት ሴሌቲክ ማቴሪያል አውጥቶ ቢጠቀሙበት ድህነታችንን እንቀርፍበትን ስራ ብንሰራበት ካልተጠቀምንበት ደግሞ እጃችን ላይ የፈነዳ ብዙ አካባቢያችንን ቤተሰቦቻችንን እህት ወንድሞቻችንን ነገም ይወለዱ ልጆችን ሁሉ ሊያጠፋም ይችል መሆኑን እንታወቃለን። ምንም ዝግጅት ሳናደርግ ተኝተን ስለሆነ እድል የመጣው አንዳንድ እድሎች እድል አይሆኑም በቃ ካልተዘጋጀንባቸው አደጋ ይሆናል። በጣም የሶሻል ሚዲያ እንደሱ ነው ማየው። በጣም አሪፍ። እስቲ በህይወትህ ፓስተር ቸሪ ያጋጠመ ከባድ ፈተናዎች ወይም ፈተናዎች ነበር ወይ? ከነበሩ እንዴት አለፍከው? ለተመልካችም እዚህ ላሉ ታዳሚዎችም ትምህርት ይሆናል ብዬ ስላሰብኩ ነው። ቢቻል 1 2 3 ካሉት ነግረኝና ከነሱ ብንማርባቸው ብዬ አሰብኩኝ። የኔ ህይወት ከባድ ነው። እስከዚህ ሰዓት ድረስ ያለው ምኖረው ህይወት ከባድ ነው። ቀላል የሚባል ነገር የለም። ባለራዕይ ስትሆኚ ወይም ቪዥን ሲኖርሽ ከችግር ውጪ ሆኖ አይቀርም።
ችግር አለ አይደለም ቪዥን ሰልፋለሁ የኔ ህይወት ከመጀመሪያ ጀምሮ ክርስቶስን ካገኘሁና ተዳሪ ጂ መኖር ከጀመርኩበት ጊዜ ጀምሮ እስከ ዛሬው አቀን ድረስ ትግል ነው ፈተና ነው ከባድ ነው እኔ አሁን ሰው ያወቀኝ በአመት ከመናምን ወደ ሚዲያም የመጣሁት ከዛ በፊት ቁጭ ብዬ ነው የሰራሁት ብዙ የኢትዮጵያ ክፍላት ሀገሮች ሄጄ በአህያም በፈረስም በእግርም ሄጄ ያገለግልኩባቸው ብዙ ቦታዎች አሉ እነሱን አገልግሎቶች ሰጥቼ የመጣሁባቸው ጊዜዎች በጣም በፈተና ነው አደጋ ነው ሁሉም ነገር ሰልፍ ነው እኔ አንድ ዳቦ ለመብላት ጸልዬ ነው ዳቦ ከየት አመጣለሁ እግዚአብሔር ዳቦ ካልሰጠኝ ሰው ኪስ አልገባም አልሰርቅም አላጭበረብርም ስለዚህ ከፋ ነበር ቸገር ነበር ራብ ነበር እኔ ሚስቴን የመጀመሪያ ልጃችንን ስንወልድ ምንም አልነበረን የገንፎን ለማዘጋጀት መጀመሪያ የሷን ቀለበት ሸጥ ኦ አሳዘንኩሽ አይ እንዴ አዎ አከባድ ነው ወጥሻል እንደሱ ነው ያለ ከዛ ካን ካን ተወልዳለች ለን ቀን ስንቆጥር ተሳስተናል መሰለኝ ገንፎውን ቀስ እየበላ ነው ስንጠብቅ አለቀ ልጅ ገንፎው አለቀ አለቀ ገንፎው ሳይመጣ ማለት እሺ እንደሱ አልፈናል ልጅ ሳቅ ወላለብሽ ዳር እንጂ ጸልይ እኮ ነው ደሞ ጸልይ ያደራ እንዳይመጣ ብዬ ቆየ በቃ ቀስ ቀስ ይያልን እየበላ እንዳይመጣ ማለት ቶሎ እንዲመጣ ልጅ አዎ ምን በልተን ሳንጨርስ እንዳይመጣ ብዬ ማለት እንደሱ ነው ብቻ ቆየ እሱ ሳይመጣ ገንፎውም አለቀ ስትወልድ ደግሞ ጥቁር አንበሳ እኔ ተከራየሁበት ቤት በጣም ውድ ነበር 75 ብር ነበር ተከራይቼ ነው በዛ ሰዓት ዋና መብራት ተጨምሮ 85 ብር ነበር እና ከባድ ነበር እሱ የቀረችው እቺ የኔ ቀለበት ነበረች አንድ ቀለበት ነበረች እሱ አንድ ወንድሜ 10 ምናምን ብር ከፈለልኝ ውይይት ከነበርኩበት ጥቁር አንበሳ ከፈለልኝና በሉ እግዚአብሔር ከእናንተ ጋር ይሁን ጥሩ ነኝ እሷን አስገብቼ ተጠብቅ ምናምን ነገር አማዝ ቤት ስቦች ምናምን አጃቢ እዛ ጋር ከፈሉ ምናምን ስት ምን ይለኝ እና እዛኔ በቃ አግራ ሲገባኝ ይሄኔ እንደምወስጄ ሽጬ ነው ያለፍ ነው ያን ጊዜ እንግዲህ ከመጀመሪያ ጀምሮ ማት ጊዜ ተርበናል ተቸግረናል ጫማ ተንድብሳተን ብዙ ቦታ ተናገረዋል ሰዎች ያሳሰበኝ ኮት እየሰጡን ማለት ነው እቺ ነገር እስቲ አርጋት ቸርኬ ይያሉኝ ማለት ነው በቃ እንደሱ ነው የኖርኩት እኔ 280 ብር ኩንታል ጤፍ እየተሸጠን የተራብኩት እዛኔ እንደሱ ነበር ተሸገርኩት 75 ብር ቤት ክራይ ከፍዬ ወሩ 23 ቀን ቀረው ወይኔ 22 ቀን ቀረው ምናም ይያልኩ ከፍዬ ማለት ነው ስሳ ከክ ወር ላይም ከፍለው ይለኝማ እንደሱ ነው ያለፍኩትና ያንዳንዱ የህይወቴ ክፍል ከባባር ናቸው ያው በእግዚአብሔር ታምኜ በጽድቅ ስትኖሪ እዚህ ሀገር ከባል ሰዎች ሊሰጡኝ ሲመጡ ምን ይሄ ፓሽን ያለ በፊት በጣም ቀጭንዬ ሱሪ ተቀበጡ በስቼ ልቅ ብዬ ነበር ወለቴ ሰሰብ ከባለት ነው እናቶች ትጂ የብሬ ነው እሺ ያፈር ልብላ ሲያሳዝ ነው ይሁንልኝ ቁም ነገር ሰው እየሰበከ አሜን አይልም ይሁን ለጎን አየሽው አንጀቱን ተጣብቆ እንደሱ ነው ኖርኩ እንደሱ ነው ከሩቅ ነው የመጣሁት እኔ ቁም ነገር ከዛ በጣም ከስተኔና ሚስቴ የውነት በጣም ከስት ብለን መጸለይ ያረ እግዚአብሔር ስጋ ስጠን የምሬን እኮ ለምንሽ ዛብሽ ጥሩ ነው ምናምን አለ አንድ ሰው ምን አይነት ክፉ ሰው እንደመከረኝ ዛብሽ መጠጣት ጀመረ እኔ አብሽ ደግሞ እንደሚያሸትን ያላቅ አይገርምሽም አላሳዝን መወፈሩን ሲነግረ ማሽተቱን አልነገረኝ አብሮት ያለው ጣጣ እሺ ከዛስ በይ እባክሽ ከዛስ ከዛብሽ መጠቀም ጀመርኩና አንድ ሰሞን ከዛ አንድ ቦታ እየጸለይን በጣም ላብ አለ ሙቀት አለ እኔ አሁን ሽውልሽ ክፋቱ ሽታና ውፍረት ውሸት ለራስ አይታወቅ እና አጠገብዩት ቸርዬ አብሽ ተጠቀሚያለሽ እንዴ ያለኛ አንድ ሰው መጥቶ የምር ነው የምር እሺ አብሽ በምን አወቀው እኔ እግዚአብሔር የነገረው ነው የመሰለኝ አንቺ ትከያለሽ ደምን አወቃልኩት አይ ይሸታል እኮ ይሸታል እንዴ ምናምን ብዬ ከዛ እንዴት እንዳፈርኳ ጠይቂ ለካ እንደ ፍሪሲዮን ሸራ አጭሼ ነው ስለዚህ ስለተበደ እንደሱ አልፈን ለመወፈር ዛሬ ለመቀነስ ነው ምን ሮጣ ዝና ግን ተሳካለ የዛና አብሽ ተጠጠ ተወፈራልከ አረ የለም ብሎ የውጦስ ነው ይዞብኝ የመጣው ሽታን ይዞብኝ የመጣው ጦስ ነው ይዞብኝ በቃ ለዚህ ታሪክ ይመስለኛል እኔ በዛው እኩል አለ እንደሱ ነው ያለፈው
እሺ እንግዲህ ለመኖር የጋብቻ ቀለበታችን እሺ ጠጣ ጠጣ ነው የጋብቻ ቀለበታችን እሺ ተባረኪ አሜን እንደሱ ነው ያለፈው እዛም በኋላ በቃ ልጅ ተወለደ ደግሞ እንደገና ያደጉ ሲመጡ ፈተና ትምህርት ቤት ምናምን ይባል ዲት ነው ትምህርት ቤት የሚገቡት ምንም እኮ የለም በዜሮ በጨበጣ ነው አንድ ነገር አውቃለሁ ጥሪ እንዳለኝ አውቃለሁ የሆነ ፐርፐስ እግዚአብሔር እንደፈልገኝ አውቃለሁ ምክንያቱም እኔ በጨረስኩበት ነገር ላይ ነው ዛሬ በጣው እኔ ራሴን ማጥፋት መፈልግበት ይጨረስኩበት ሰዓት ላይ ነው ይሄ ብርሃን ያገኘኝ ስራ እንዳለኝ አውቃለሁ አንድ ነገር ለትውልድ አንድ ነገር ለቤተክርስቲያን አንድ ነገር ለሀገር እንደብሰራ ይስማኛል አውቃለሁ ውስጤ ሙሉ ነው ግን ማልፍበት መንገድ በጣም ከባድ ነው ካውንስሊንግ ደግሞ የለም እኛ ሀገር ይሄን ጉዳይ እንደዚህ አይነት ነገር ይስማኛል እንደው ምንድነው ማረገው እና ምትይበት ቦታ የለም እና በጣም ይከፋይ ነበር ብቻዬን በጣም ወጣ ወርድ ነበር ከዛ ብዙ ቦታ ያው አገለግል ስለነበር ከዛ አገልግዬ ፖስታ ምናምን ሰጣላ ብዙ ይስጨርሽ 20 ብር ይስጥሽ ነበር ይወለ 20 ብር ይስጥ ነበር ፖስታ አገልግል ይስጨርሽ እኔ አላቅም እንደሚሰጥ ራሱ አላቅም ነው ማለት እና አንተ ነው የምትሰጠው ወይስ ይሰጣሃል ይሰጥሻል እንጃ ግን ትራንስፖርት ብሎ ይሰጣል አገልግሎት አገልግል ፖኬት ማኒያት ነገር እንደ ፖኬት ማኒያት እና እኔ አንድ ጊዜ መጀመሪያ ጊዜ አገልግዬ አንድ ቦታ ስወጣ የቤተክርስቲያኑ መሪ ይዞኝ ቅፍ አድርጎኝ አብቸርዬ በጣም ተባርከናል እንዴት ክሩም ነገር ነው ያካፈልከ ምናምን ብሎ ጥቅልል አድርጎ ሊሰጠኝ ማለት ነው ምንድነው አልኩት በዘርበር ማለት ነው ሙስና ምናምን ድብብቆሽ ነገር ነው እሺ አይደለም እኮ የሚያበረየውን በሬ አፉን አትስር የምን በሬ እኔ ልዛር እኔ አልፈልግም ነው ስቆ ስቆ አስረዳኝ የሚያገለግል ሰው እኮ ለትራንስፖርት ነው ምናምን አለኝ ከዛ አገልግል ለካ ማለት ነው ተሳቀቁ ማለት አገልግዬ አገልግሎት የሸጥኩ መስሎኝ ማለት በጣም ለካ የእግዚአብሔርን ቃል ሸጥ ካይነስ ተሰማ ተሰማኝ በጣም ነው እንዴ እኔ በጣም ቆሻሻ ህይወት ውስጥ ኖሬ መጥቼ አሁን እንደገና በሲኒ ምናምን ልነካካል ይችላል ለምን እዛ በበርሜል ጥዬ መጥቼ እዚህ ምን አስነካኝ እንዴ አርፌ ነው በጽድቅ እግዚአብሔርን አክብሬ ደስ ብሎት እግዚአብሔር መንፈስ በእኔ ተደስቶ እንድኖር ነው ፈልጌ ነበር እና የመጀመሪያ ክፍያ እሷ ነበርሽ ማለት ስንት ነበርሽ 20 ብር አዎ 20 ብር ነው ከዛ በኋላ ያው 20 ብር ብዙ 20 ብር ብዙ ወታስታገለጌ ብዙ 20 ብር ምን አረክበት አስተውሳለሁ የመጀመሪያውን 20 ብር 10ሩን እንደበኩት ለምሰለሽ 20ውንም ከሰጠው አታጠፈዋለች ለምስቴ ለምስቴ አው እንደሱ ነው አማረገው ለምሰለሽ ዛሬ ከሰጠዋት እሷ እንደዛ ታረገ ዛሬና ለነገ ታረጋታለች ያቺን ይዝና ቤት መዋል እንድችልኝ ሳነብስ ጽፍ ምናም ስለሙል የሚቀጥለው ቀን ለመስጠት እሷን ለማውጣት ማለት እንደሱ ነው ገብቶሻል ቁጥብ ነበር ያቺን አስሯ ከዛ ያው ሴቶች ሴንሰር አላችሁ ተጠቀምበታለሽ ሴንሰር መደብቅ አይቻለም ሴቶች እና በዛ አጋጣሚ ባሎች በጣም መጠንቀቃለ ታገኛለች የደበቁትን በቃ ተቸገርኩ ያገኘች ስታቸግረኝ ተውኩት መደብቁ መደብቁን አዎ ምንም ስደብ በእንደነ የተደኛለች አሁን በመናው ምንም አይታወቅበት ቦታ ወጣውጣለች እኔማ ቲቲቲቲቲቲቲ ታረጋ መፈተሻ ያላት ነው የሚመስለኝ እንደሱ ነው በቤተክርስቲያን ደረጃ አገልግሎት ጀምር ትልቁ ደግሞ 700 ብር ነበር ይሰጠኝ ነበር ግን ያደጉ ልጆቹ ሲመጡ ፈራውና ስራ ነው የጀመርኩት እኔ ፓስተር እያደረኩ ነው ስራ እየሰራው ነው ይኖር ምን ነበር የምትሰራው ብሎኬትና ብረታ ብረትና ምርት ነበር ኦ ብሎኬት ማምረቻ ነበርኝ ሰራ ነበር አሁን የለም አለም ገና አካባቢ አሁን የዛሬ 7 አመት ምናምን ቱርኮች ምናምን ገቡበት በጣም ትልልቅ ቢዝነስ እኔ በ10000 ብር ማሽን ጀመርኩት በምን አቅሜ ነው እዛ ውስጥ ምን ተፈጠረው ለዚህ ሳየው በጣም ከባድ የሆነ ሲመጣ ቀስ ብለን ማሽኖቻችንን መለስንና የመንግስትን ዘጋግተን ወደ ቤት ገባን እንጂ 15 አመት እየሰራው ነው ፓስተር ያደረኩት ምክንያቱም ያንን ረሃብ ያንን ችግር መቋቋም በጣም ከባድ ነበር አለበለዚያ ደግሞ በጣም በቃ ማይሆን ሰው ለሆን ነው ልጆቹ ሊያድጉ ነው በእኔ ምክንያት ክርስቶስን ሊጠሉት ነው አይሽ ምን ይጉስቁልቁል ብዬ በእኔ ምክንያት ይሄ እንደዚህ የሚያስርብ ነው እንዴ እግዚአብሔር እንዳይሉኝ ያለኝ አማራጭ መስራት እንዳለብኝ ገባኝ እኛ ሀገር ሰው ቁጭ ብሎ እስክትሞች ይጠብቅሻል እንድትነሻ ይጠብቃል ያየሁትኝ እንደሱ ስለሆነ ስለዚህ ቸሬሻ ብትነሽ ይሻልሻል እናም ብዬ ራሴ መክሬው ተነስተን ስራ ጀመርን ስራ እየሰራው ነው ስራ እየሰራን መሬት ከዛን በፊት ሰራን ሺም እየሰራን ከስራ እየሰራን የቤተክርስቲያን ደሞዝ አይደለም እኔ ኖርኩት ሰርቼ እኔ ኖርኩት በስራ አምናለሁ ስለዚህ ብዙ ሰው አጥሪ ያለ ይብላም ሲል ግድ የለህም ስራ እየሰራ አገልግል አለበለዚያ ማትሰራ ከሆነ ወይም ገንዘብ በሌላ መንገድ ሜክ ማታረክ ከሆነ እዚህ ጋር ትቀጥፋለህ አው ትዋሻለህ ያም ይመስለኛል የጠቀመኝ እኔ ሳገለግል ከሶኪስ ምንም ጠብቄ አገልግዬ አላቅም
እነተን መንገር ካለብኝ እነተን ነግርሻለሁ ይሁን ነገር ታስቀርብኝ ይሁን እንዴት ሲት ይያል ፈራሽ ምትተርፊበት ከሆነ እንደ ጎበዝ ጥሩ ሐኪም ማከም ያለብኝን ሰጣለሁ ያዛኔ ቢጂ በሚቸግረኝም ጊዜ የነበረኝን ቦልድነስ ያዩና ሊሰጡኝ የመጡ ሰዎች ይተታውት ይዘውት ይሄዳሉ አቃለው ይዘውት ሲሄዱ ይፈሩታል የነበረውን ነገር አንዳንዶች ደግሞ ደፋር ሰዎች አሉ እንደፍራታቸው ጥሩ ሆኖ ግን የሚሰጡበት መንገድ ሰሞኑንም ይያልኩ ነበር ደሃ ያስጨነቁ ደሃ ያሳዘኑ ደሃ ድህነቱ እንዳትረሳው ይያሉ ድህነትሽ እንዳትረሽ ያድርገው በድህነት ውስጥ እንዳለሽ አስረድተውሽ አንቺ ማጣቂያቸው ድህነት አይነቶች ዝርዝር አጽፈው ይሰጡሻል እሱ በጣም ነው የሚያመኝ የሚያመኝ ሰው ሊሰጠኝ ከፈለገ አንድ ሰው ነበር እኔ ዘጊውን ጧጧት ቡና ጠጣ ነበር ዘች ጊዮን ጋር ገብስ ቂጣ ምናምን አለች እሺ እዛ ቁጭ ብለን ስንጫወት ምናምን አብረን ብለታችን ምንም አላለኝም እሺ በሰላም ቁጭ ብለን ስንጫወት አብረን ስናወራ እንዴት ነበር አገልግሎት ምናምን ብሎኛል ክፍለ ሀገር ዞሬ ስመጣ ምናምን ነው የምንገናኘው እሺ ከዛ ሌላ ሰው ተጨመረ 4 5 ነገር ሆነ ከዛ 100 ብር አውጥቶ ጥቅል አርጎች ለአንዳንድ ነገር ተሆናለች ብሎ ሰጠኝ በእነሱ ፊት ማለት እንዴት እንዳዘንኩ እንዳጠይቅ እሱ 100 ብር ተቀለልኩት ዛጋ ባልቅስ ደስ ይለኛል አፈርልብላ ዛ ይዤው በጣም ከፍቶኝ በቃ ጨርሰ ያለቀስኩ ነው ከዛ ተነስቼ ሄድኩት እንደዚህ ነው ወረወርኩት ሰው ግን እሱን ብር አልበላሁት በጣም ነው ያናደደኝ አንዳንድ ሰዎች እንደዚህ ያደርጉሻል ነገ መነሳትሽ አይቀርም እኔ አቀዋለሁ ነገ ቆማለሁ ይሄ ተራ ነገር ነው እኔ መርካቶ ልጅ ነኝ የደሃ ልጅም ብሆን እኔ ችግር አላቅም የኖርኩት ብር ላይ ነው ብር ሳገኝ ነው ከልጅነት ጀምሮ የኖርኩት ፍራንክ ምናምን እንደዚህ አይደረግም እኔ ከመርካቶ ልጆች ጋር ብዙ ኖር ያለው እንደዚህ ሰው አይሰማውም የለኝም ብለሽ ሆቴል ገብተሽ ምን እበላለሁ አትይም አብረሽ ነው የምትበይው በጣም እንደዚህ ነው የኖርኩት በእንደዚህ አይነት ንፉክ ሰዎች በጣም ተሰብር ያቃሉ አንዳንዶች ደግሞ ውጪ ሄደው ምናምን ጫማ ይዘውልኝ ይመጣሉ እስቲ አርገው ብለው የሚሰጡኛል ቴንክ ዩ ያርገዋል እንቅ እግዚአብሔር ይስጥልኝ አመሰግናለሁ እጅኔ ሲቼ ምናምን በሰላም ሄጄ አርገው ከሰው ጋር ቆም ይተሰብስብ እንዴት ናት እጅ ጫማ ተመቸች አይውልሽ እንደዚህ አይነት በጣም ነይ ሰዎች ሰጪዎች አይደሉም ነይ ሰዎች ገዳዮች ናቸው ከዛ ቀን ጀምሮ ነው ያን ጫማ አላረገው በቃ መሬት ተሰንጥቃ በትውጠኝ የሰጠውሽ መልሰው እንደሰጡሽ ደግሞ በሰው ፊት ባንድራ አርገው እንትና የሰጠው ጫማ እንዲባል ማለት እንደሱ የሚያረጉ ሰዎች አሉ ንፉቆች ናቸው ቀኝ ሲሰጥ ግራሃይ ምን የሚባሉ መጽሐፍ ቅዱስ እንደሱ ነው የሚያስተምሩ ፐንዋ የሚፈልጉት ነይ ሰዎች ሰው ካላያቸው አይሰጡም የሚፈልጓት ደሞዟን ፐን ስለሆነ ሰጠኩ ጎበዝ ነው ደግ ነው የሚለውን ስለሆነ ሰው ካላያቸው አይሰጡም ካሜራ ካልመጣ አይሰጡም አየሽ ያለ ሰው ስለሆነ ሰጥቶኝ የነበረው ሰው ሲመጣ መስጠቱን አልቀረጸኝም አሲሰጠኝ እሱ እንደሰጠኝ ስንት እንደገዛው ይነግረኛል ያቃ እንዴት እንደሚያመኝ አሁን እነዚህ ናቸው ለኔ በጣም ፔንፉል ጊዜዎቼ እንደዚህ አይነት ክፉ ሰዎች በጣም ሊጫውቱብኝ የሞከሩባቸው ጊዜዎች በጣም አመውኝ አልፈዋል በጣም ያታመንኩባቸው እነሱ ናቸው ከድህነቱ ከችግሩ ከራቡ ባሻገር እንደዚህ አይነት ክፉ ሰጪዎች አሉ። ይሁን ነገር ልከው ጨረስከው እንደ ባለፈው ይላኩልን የሚሉ እኔኮ የሚያስቆ ነው አይደለም አነጋገሩ የሚያስቀኝ እነሱ ሲጂ እንደዚህ አጋጠመሽ 50 ዶላር ልከው እንዴ ነው አወከኝ አለው ባለፈው 50 ዶላር ይላኩልን ምን አራት ከመቶ ዶላር ይላከልሶ ሊኖር ይሆናል እኮ አረ በእናትሽ እዛ እነሱኮ እንደነሱ አይደለም እኮ እኛኮ በጣም እኔኮ ማት ደህ ረዳለሁ ይረዳለሁ ይባላል እንዴ ቆይ እኔኮ ከደሃ ጋር ነው ሙሉ እኔኮ ቢሮ በቀን 70 ሰው ይሳለፋል ሞዲስ መግዛት የሚያቀታቸው ምስኪን ወጣቶች ኔጋ ይመጣል እናቶች ግራ ገብቷቸው ኔጋ ይመጣል ከነሱ ጋር የሚያስለቅሰው ላይ ያስለቃልክሽ ኪሴን የሚያስነካ ነገር ካለ ኪሴን ነክቼ ነው ሙሉው ለኔ በጣም ትልቅ አይደለም እነሱ የሚሉት ነገር ከዛ በላይ እግዚአብሔር ብዙ ነገር ያደርጋል ግን እንደዚህ አይነት ሰጪዎች ማለት ድህነቱ እንዳይረሳው አድርገው በጣም እንዲሰማው አድርገው ሰዎችን የሚሰጡ ሰዎች ልክ አይደሉ እዚህ በተቻለ መጠን ዳህ ባያሳቅ እስቲ መከራቸው አሁን ለነሱ አንደነሱ እንደሱ ምክንያቱም ለመስተለ ፓስተር እንደዚህ አይነት ሰዎች አሉ በዘመናችንም ወደፊትም ሊኖር ይችላሉ እስቲ ለነሱ ምን አልባት አው ምለው የሚሰጡ ሰዎች ሲሰጡ አንደኛ የሚሰጡትን የሰጣቸውን ማወቅ አለባቸው ይኸውልሽ የጊዜ ጉዳይ ነው እነሱ ተቀባይ ሌላኛው ሰው ሰጪ ሊሆን የሚችልበት እድል አለ እኔ ዘበኝነት ለመቀጠር አስቤ አቃለሁ
زبنيا لعلم هون ميكلك لي نجاريلا قالت يا نبر كبت يا مكراها تلقات مالت زاري عليك اي هون سو تبقى يا مهون الدل نبرو يا الدل قدين سلازي زات تبقى ابو تالي راسون ياكو كلهم سو اني اندي درج اللي مفلقون وما رجعت سوينين لانين دي درج بني مال فلقون نجار ليلا سوري ما درج اللي يترجي الناس ميت اندي سمو ميفلق سؤال سولو يا يا نايستي دبشو منام بلاش سوي تنديت نو ما ربيش منام اي دبر كبار بقى مستات كهونه سويو يتقبلون نجار يزو زيار اندي امسغن ارغو سوتش بيسطو طورو نو عندي ሁለተኛ ጀብጀ እንደዚህ ያድርገው የሚሰጡ ሰዎች ምንም ከሰማይ መጠበቅ የለባቸው ኦሬዲ ጨርሷል ደሞዛቸውን ተቀብለዋል መጽሐፍ ቅዱስ እሱን ነው የሚያስተው በቃ ተቀብላችኋል እንዳትጠብቁ ነው ስለዚህ ስጦታዎቻችንን ከሰማይ ጋር ብናረክ ለድሃ የሚሰጥ ለእግዚአብሔር ያበድራል ስለዚህ ለድሃ ስንሰጠው ድሃ ድህነቱ እንዲሰማው አርገን አይደለም ተልኮልህ ነው እኔ አይደለሁኝ እኔን ራሱ የፈጠረኝ ማን ነው እግዚአብሔር አይደለም እሱ ነው ያከለ ብለን ምንሰጠው ሰውዬው የተረጅነት ስሜት እንዳይሰማው እናረጋዋል ፈጣሪውንም የሚያመሰግናል እንጂ ቁስሉ ቆነ ማለት የተረጅነት ስሜት እግዚአብሔር ደረሰልኝ ይላል በቃ እግዚአብሔር ለካ የሚደርስ ነው እንዴ ይላል እሺ አሁን ሁሉም ሰው የእግዚአብሔር ነገር ነው እየጠራረገ የሰይጣን ስራ ነው እሱ በነገራችን ከእግዚአብሔር ጋር ክብር መሻማት ሰይጣን የፈጠፈጠው እኮ ይሄ ቢት እኔም እንደ እግዚአብሔር መመለክ ምናም ሲላል ያፈረጠው እዚህ ይሄ አደጋ አለው እንደዚህ አይነት ንፉክ ሰዎች የሚወድቁበት ድል ብዙ ነው የቀን ጉዳይ ነው እኔ ትልቅ ሰው ትንሽ ሲሆን አይቻጋል ሚሊየነር ሰው አንሶላ ተነጥፎለት ሲለመን አይቻለሁ በዚህ ምድር ላይ እኔ ብዙ ነው ያየሁት ያየኝ የለም እንጂ ቁጭ ብዬ ብዙ ሰው አይቻለሁ የምር ትልቁንም ትንሹንም ቀጭን ስለሆንኩ ስለማያ እኔ ግን አይቻቸዋለሁ እንደምመጣ መሬት ላይ ስለማቅ ስለምኖር ያነበሩትን ሰዎች አይቻቸዋለሁ ስለዚህ ሰው ያየናል ይበሉ የምናደርገው ነገር ሰውን የሚያንጽ ቢሆን ጥሩ ነው ስለዚህ ምን ሰጥ የሚሰጥ ሰው ያለው ሰው ሲጀመር እግዚአብሔር የሚሰጥ እንድንሰጥ እንድንሰጥ ነው በቃ እግዚአብሔር አለ አይደል ይሄ ክርስቲያን ሀገር ነው የእምነት ሀገር ናት ኢትዮጵያ እግዚአብሔር አለ ብሎ የሚያምን ማህበረሰብ ነው ያለው እግዚአብሔር እንግዲህ እኔ መንገል ሜክሲኮ አግኝቼ ሸር እየደናለ ብሎኛ ያቀ ባንድም በሌላም ግን ሲደርስልኝ አይቻለሁ ሲጎበኘኝ አይቻለሁ ዋው በያቀል እኔ ከፍቶኝ ቦቲ ለብሶ ግማሽ ክትልክ ሰውዬ የከብታኪ መተው ቸርዬ እቺ ነገር ስቲምና ብለው ሰተው ሲሄዱ ራሱ እግዚአብሔር በቦቲ ቤቴ መጣስኪ መስለኝ ተሰጥቶኝ ያቀል እንዳይሰማው አድርጎ ሰው ቢሰጡ ጥሩ ነው ትንሽ ልቁን ካለፈፉ የደሃን ይሄ የሚቀራረጹት በተለይ የሚያድጉት ትንሽ ልጆች የጠንቃቄ ቢደረግ ጥሩ ነው ስነ ልቦናቸውን አመተነው ያድጋሉ አሁን ደሃናቱን መርዳታችንን ብቻ ነው እኛ ምናስብ አጠገቡ ያለው ልጅ ያድጋ ማን ነው ነገ በጣም የተቀረጸ ነገር አየር ላይ ይቀመጣል አይጠፋም ይሄን ነው በጣም መፈራው ይሄን ነው ልጆቹ ያድጋሉ ምን አይነት ስነ ልቦና እንዲኖራቸው ነው የተፈለገው እናቴና እኔን ዚያስለቅሰውን ቆመን ምናምን ነው የሚለው ገባሽ አይሆንም አይዟችሁ ልጆች ምናምን ብሎ ኢንካሬጅ የሚያደርግ ደበቅ አድርጎ ቢሰጥ ምን አለበት ምን ያረግልሻል ፐ ሚጠቅማል ኪሳይ ሞላ ገንዘብ አይሆን ከሰማይ ጋር ያገናኙት አንደኛ ሰው ጣም አሁንኛ ካቀማቸው በላይ ሆኖ ያለቀሱ ይወጡት እንያየ ነው በስነ ስርዓት መርዳት ቢጀመር ቤት እየቆለፉ የተቀመጡ ማአት ምስኪኖች ይወጣል እነሱ አይቸግራቸው የሚባሉ ቤት ውስጥ ያሉ ማአት ተወጭ አንግል አንቺ እዚህ ተበተነውን የሚያለቀሰውን ህፃኑን ይዛብ ቀበሌ በር ላይ ያለችው እንያየሽ ግን በየቤቱ ኩርምት ብለው የሚያድሩ ማአት ሰዎች አሉ ሰውነታቸው ያለ ሰዎች ስብእናቸውን አንጥልም ያሉ ሰዎች እነዚህ ሰዎች መረዳት አለባቸው እነዚህ ሰዎች ካሜራ ባይኖር በርግጠኝነት እጃቸው ለልመና ይዘረጋል ካሜራ ነው ይላሉ ገባሽ ሰውነታቸውን ያልጣሉ ሰዎች አሉ ከችግር የተነሳ ሰው ብዙ ሰው ነው ብዙ ነገር ይሆናል እኛ ድሮ ወርልድ ቪዥን 90ዎቹ ላይ ምናምን ስንዞር ወኔ ወርልድ ቪዥን ላይ በዚህ ወንጌል ስርጭት ይሄን ነበር አብሬያቸው ሰራ ነበርና HIV ምናምን ታማሚዎች አሚረዳበት ጊዜ ላይ HIV የለባቸው ሰዎች እኛም HIV ያለብን እርዱ ለርዳታው ከችግራቸው የተነሳ እንደ HIV ታማሚ ራሳቸውን የሚያሰልፉ ሰዎች አሉ። የችግራቸው ጥልቀት አለብኝ ካላሉ መኖር ስለማይችሉ እንደዛ ስኪሉ ድረስ ሰዎች ያደርሳቸዋል። ኢትዮጵያ በጣም ደሃ ሀገር ናት። በጣም ብዙ ደሃን ያለን የወጣው ነው ያየነው ያልወጣ ብዙ አለ ቤት ውስጥ 6-7 ልጆቿን ተባለው ያጣችና ቤት ውስጥ ግን አንዳንዱ በብረት በር የተዘጋ ነው መኪና የሚወጣበት የሚገባበት ግቢ ውስጥ ትምህርት ቤት መከፈል አቅቷቸው ወደ ቤት የመለሱ ሰዎች አሉ። ስራቸው የተመታ ማአት ሰዎች አሉ።
ዚህንን ካሜራ ምናምን ሽቀላውን አቆመ ነው የውነት ርዳታ ከሆነ ምናስበው በዚህ መንፈስ ብንሄድ በጣም ብዙ ምንረዳው ሰው አለ ብዙ ምንደርስለት እግዚአብሔር ደረሰልኝ እንዲሉ ምናረጋቸው ሰዎች አሉ ሰዎች አሉ ወጥቶ የወጡትን ካሜራው ካልመጣ ቆይ ያዝ ከት ምናምን ይያለ አዎ ገብቷል የመደም እንባው ዙም አርገው ምናምን የደሃን ባዝ ዙም አዎ በጣም ነው እሱ ደሃ የደሃውን ባዙም አርገው ቪውን ምናምን ሰብስበል ሸጠው ይሄ ኃጢአት ብቻ ነው ይሄ በጣም ክፉ ግፍ አይደለም ክፉ እኮ እና ሚቀር ስለሆነ እዚ ሶሻል ሚዲያ ላይ ቢቀመጥ አየር ላይ ቢቀመጥ ስለሆነ እኔ በጣም ደስ የማይለኝ በጣም ነው መፈራው ምረዳ ይሄ ካሪን ረዳለው አይባልም እና እነዚህ ሰዎች ዶነሮች ምናምን እንደምናምን አይርዱ ከፈለጉ አይፈሩ እነሱ ዳካ ካልገደሉ እርዳታ አይጫውቱም እንዴ ስለዚህ በጣም ጥንቃቄ የሚያስፈልጋቸው ነገሮች አሉ ይሄው ነው ትጂ በጣም ነው ማመሰግነው ሞራል አሰጡልኝ እስቲ ወደ በብዛት ስለምታጠነጥናቸው ነገሮች ላውራ ለምሳሌ ስለተዳር በብዛት ስለተዳር ስታስተምር ሰማሃለሁና እሱኛውን ርዕስ የፈለክበት ምክንያት ይኖርሃል ብዬ አሰብኩ እና ያንን ምክንያት ማወቅ ፈለኩኝ የተደረበ በብዛት ከተዳር ጋር የተያዘ ነገሮችን ስለማይ ማለት ነውና እሺ እሱን እንፈትሽ አንደኛ የጉዳዩ እግዚአብሔር ጉዳይ ስለሆነ ነው እኔ እግዚአብሔር ነው ማገለግለው እግዚአብሔር ትኩረት የሚሰጠው ጉዳይ ስለሆነ በቃ አለኝ የሚለው ምድር ላይ ሁለት ነገር አለ ቤትና ቤተ እምነት ቤተክርስቲያን እግዚአብሔር ሁለት ተቋማት ናቸው ያሉት ቤት ማህበረሰብ የሚወጣበት ሀገር የሚፈጠርበት ምንጩ ማለት ነው ስለዚህ እግዚአብሔር በጣም በልዩ ለዚህ ነው ክብር ነው ጋብቻ ክብር ነው በጣም የሚያከብረው ተቋም ስለሆነ ራሱስ ለሰዎች የሰጣቸው ስልጣን የሚለማመዱበት ስለሆነ ነው መጽሐፍ ቅዱስን ሳነብ ሳጠና ያገኘሁት በጣም ትልቁ እግዚአብሔር ትኩረት ይሄ ነው እኔ እግዚአብሔር ለቅሶ ይሄን እንዲሆን ፈልጋለሁ እግዚአብሔር ሀዘን እንዲሆን እግዚአብሔር ትኩረት እንዲሆን ፈልጋለሁ ዘወትርም ጸልየው ነው ለዚህ እኔ የምፈልገው ነው አርግልኝ ምናምን አይደለም እኔ እግዚአብሔር ምንድነው የሚያስለቅስ ነገር አለ ያብሬ እንዳለቅስ የሚያስከፋ ነገር አለ ያብሬ እንዲከፋኝ ፈልጋለሁ እኔ እግዚአብሔር ከፍቶት መሳቅ አልፈልግም ስለዚህ የሚፈልገው እሱ እንደሆነ ስለማቅ ሁለተኛ ቁጭ ብዬ 25 አመት ነው ያማከርኩት 25 አመት ነው ያማከርኩት እኔ ካውንስሊንግ ላይ 25 አመት ሰርቻለሁ ኦ አላቅም ነበር አይገርም ቁጭ ብዬ ስሰራ ነው እኔ ካውንስል ጠይቀ ነበር ለመሰለ እንደዚህ በተዳር ላይ እንትን ስለምትል እንደዚህ አጣቋም ከፍታል ወይስ ለመከፈት ሐሳብ አለ የሚሉን ስለዚህ አብረ በሱም ነገርኛ እኔ በተምነቱ ውስጥ ይኸውልሽ በቤተክርስቲያን የነበርኩበት ጊዜ ሞባይል ባልነበረበት ጊዜ በቤት ስልክ አማክርኛል ስልኬ ይታወቃል ይሰጣል በዛ ስልክ ሰዎች እየደወሉ የስልክ ሰርቪስ ሰጥ ነበር ከተለያየ ቦታ ጥያቄያቸውን መልስ ነበር ሞባይል ሲመጣ በሞባይል ተጀመረ ከዛ ደግሞ ቤተክርስቲያን ውስጥ ቀመጥ ቢሮ ውስጥ ማክሰኞ ረጅም አመት እኔ አማክር ነበር ለዲ 9 ሰዓት 8 ሰዓት 10 ሰዓት ሰው ክፍለ ሀገር መተወረፋ ይዝ ነው ለካውንስሊንግ እንደ የደግ ዘመን ነው የዛኔ እኛ ገስታውስ ምናምን አልተጫወትኩም የፍራንክ አላከፍ አላስከፈልኩም አስከፍየም ማለት የምረን በነጻ ነበር አገልግሎት ሰጠኝ ነበርው እስቲል ማለት ዋው ፋውንደር ነጻ አገልግሎት ነው የሚሰጠው እድል አግኝቼ እኔ አገልጋዩኝ ትጂ እኔ እኮ ሁለቴ ለመሞት የጻፈ ሰው ተርፎ መኖር ችሎ መፍቴ መሆን ነገር የሚችል ነገር ነው ጋር ነው በስንት ሸጣውለው እሱስ ሰው ምድንበት ነገር ስንት ነው የሚሸጣ ስለዚህ የሚሻለው እግዚአብሔር እንደሰጠ መስጠቱ በጣም ጥሩ ነው ብዬ በዛ ላይ ሰራለሁ እና አብዛኞቹ እኔ ጋር የመጡት ኬዞች የቤተሰብ ኬዝ ናቸው የተለየ ምንም ነገር የለም የባል ወይ ሚስት ኬዝ ወይ ልጆች ኬዝ ስለዚህ ዝም ብዬ ስሰራው ስጽፋለሁ እና ስሰራ ምንድነው ታዲያ የሚሻለው ወጭ ብዬ እየሰማው አብሬ ያለቀስኩ በቃ ልኖር ነው ስለዚህ ያለው አማራጭ እዚህ ላይ ቢያንስ ከታች የሚመጣው ጄነሬሽን ይሄን ስተት ይሄን በሽታ ይሄን ችግር የፈጠረው እውቀታ ለማግኘት ነው በዚህ ጉዳይ ላይ ምንም ቢፎር ሜሬጅ ላይ ምንም ነው አይለው ደረሰች ይባላል ጥጧም ምናምን ጥጓም ምናምን ደረሰች ይባላል ተቀላልቦ ለመኝታ ነው የሚሮጡት ይሄ ችግር ሰለባ ይሆን ምንም እውቀት የለም ስለዚህ ቢፎር ሜሬጅ ላይ ማፍተር ሜሬጅም ላይ መሰራት አለበት ያመንኩ ከዛ በቋሚነት ቤተክርስቲያን ላይ በየሳምንቱ እሱን መስጠት ጀመረ ላለፉት 10 11 አመታት ምንም ሳላባራ እሱ ላይ ጾታዊ ነገሮች ላይ ምናምን ማንሳት ጀመርኩ ምክንያቱም ኬዞቹ ኬትም ስላልመጡ እምችለውን ነገር ማድረግ ጀመርኩ በዛ ምክንያት ነው ከሚመጡት ኬዞች ተነስቼ ሲሪየስሊ ዛ ላይ መስራት ጀመርኩ
መስራት ጀመር። አሁን ይሄን እየሰራው ደግሞ ቤተክርስቲያን ነው ቆምሰራ ያለው። ይሄ ነገር አረ ወደ ሚዲያ አረ ለህዝቡ አይኔ ሚዲያ አረ ሚዲያ በሚን ሚዲያው በዚህ ሚዲያ ሞጣው ብናምን ነው ማለት ሚዲያ ሳስብ ሚዲያን እኔ ለኔ እምነት ብቻ ሚዲያ ላይ አቆጣሽ በኋላ የኔ እምነት ሰው ብቻ የሚያየው አይደለም። ሰው ጥሩ ነገር ማየት አለበት፣ ጥሩ ነገር መስማት አለበት፣ ሁሉንም ሊስብ የሚችል ነገር መሆን አለበት ብያምን ስለነበር እኔ አልፈልግም። ቴሌቪዥን እንስጥ ብናምን ያሉኝ ነበሩ። ኖረ በስማን ብሉ ይሄ ቴሌቪዥን አልፈልግም፣ አሁን በዚህ ምን ይዤ ነው የምወጣው ብናምን ነው ምሬ ነበርና በአንድ ካሜራ በክራይ ካሜራ አደረገንና ተሰራ። በግድ ነው የወጣው። እኔ ብዙ ደስተኛ ነኝ እውነት ለመናገር። ከዛ ሲወጣ ሰው ጋር ሲደርስ ኦኬ፣ ኮሜንቶቹ ምናምን የነበሩት ፊድባክ በጣም የሚገርም ነው። ለካ ብዙ ሰው ብዙ ችግር ውስጥ ነው ያለው፣ በተለይ በዚህኛው ኬዝ ውስጥ በዚህ ኬዝ ላይ እኔ እኮ እምነት እኮ ምናምን የለውም ሁሉም ነው ያለው፣ ሙስሊሙም ኦርቶዶክሱም በአንድነት የዚህ ችግር ሰለባ ነው። እና ማይን ላልተነካ ፓርት ስነካ ለካ ሰው ፍላጎቱ እዛው በጣም ብዙ ነው። ስለዚህ እዛ ላይ ቶሎ ቶሎ የእሳተ ማጥፋት ስራ መስራት ጀመርን። ልነግርሽ የማልችለው ፍላጎት መጣ። እዛ ላይ እሰራለሁ በቶፒኮች ሰዎች አንዳንድ ጊዜ በሶስት ወር አንዴ ብሬክ እናደርግና የሰዎችን ጥያቄ እየሰበሰብኩ ደግሞ መለስ። በፊት ጉባኤ ላይ ጥያቄ ጠይቆኛል፣ ሶስት ሁለት ጥያቄ መልሼ ወደ ትምህርት ገባ ነው። አሁን ሰብሰብ እያደረግን በሶስት ወር አንዴ የሰውን ጥያቄ ኦንላይንም እንዲህ የሚጠየቁትን በእነሱ ላይ በሜሬጅ ዙሪያ መልሶች እየተሰጠ ሲመጣ ፍላጎቱ ሰው እየተጠቀመ ሰው በጣም እየተደሰተ እኔ መቼም በዚህ አጋጣሚ በጣም ነው እውነት ባመሰግነው ኢትዮጵያ እንዴት ደግ ነው እናትሽ ነው እኮ በጣም አቺ በጣም አለው የሚገርም አይነት እንትን አለው አቀባበሉ። እኔ በጣም ነው ኢንካሬጅ ያደረገኝ። በጣም ነው በቃ እንድሰራ እንድኖር በጣም መፈለግ ጀመርኩ። ማገልገል እችላለሁ፣ መስጠት እችላለሁ፣ ያለኝን እሰጣቸዋለሁ ብዬ እንድቆም የሚያደርገኝን አይነት ፊድባክ አየሁ። እና እንደሱ ነው የሆነው። የተነሳሁበት ነገር ስሰራው እኔ ጋር የመጡት ችግሮች ቁጭ ብዬ ችግሩ ያስተናገድኩ ማሳለፍ ሰው ምን ላድርግ ቁጭ ብዬ ካልኩ በቃ ይቀጥላል። አሁን የሚመጣው ጀኔሬሽንም ይሄም ወጣት ምናምን እየተጠባበሰ ይገባል እሳት ውስጥ። እያየሁት ግቡ ግቡ እያልኩ እሳት ውስጥ ላስገባ ማለት ነው። እና እፉ አለ እያልኩ ነው እኔ አሁን ያለው። እፉ አለ፣ ቆይ ቆይ፣ እፉ አለ፣ ገብቶሃል እያልኩ ነው ማስገባ። በጣም አሪፍ ደስ ይላል በጣም። እስቲ መጨረሻ ላይ ከመጨረሻች በፊት የመጨረሻው አንድ ጥያቄ ልጠይቀህና ከዚያ የመጨረሻው መጨረሻ ላይ እሄዳለሁ። ችግር የለም አይበለውና ህይወትህ የመጨረሻዋ ሰዓት ሊደርስሃል ልበል፣ ከዛ ለትውልድ ወይም ለሰው ማስተላለፍ ጽፌ ማስተላለፍ እፈልጋለሁ፣ እነኚህ ሶስት ነገሮች የምትላቸው ነገሮች አሉ? አስቤው አላውቅም፣ ግን በመጀመሪያ ሰው መሆን ነው ጥሩ ሰው ሰው ከዛ እምነት ያላቸው ሰዎች። አሁን ተገልብጦ ነው አማኝ ነኝ ብሎ የሆነ ቦክስ ውስጥ ገብቶ ሰው አልባ መሆን፣ ሰውን እንዳልወድ ሰውን እንዳልቀርብ የሚያደርገኝ ሃይማኖት በአፍንጫ ይወጣ አልፈልገውም። ሃይማኖትም አይደለም ሰው ሆኜ ሃይማኖት ያለን ፈራ እግዚአብሔር ያለን የወንድሞቻችን ጠባቂ መሆናችንን ማወቅ እና ኃላፊነት የምንወስድ ሰዎች ብንሆን አንደኛው ይሄ ነው። እዚህ ነገር ላይ በጣም እነዚህ ነገሮች ቢሆኑ ደስ ይለኛል። ጥያቄው ገብቶኝ ከሆነ አዎ፣ በቃ መጨረሻ ላይ አስተላልፍ እስቲ ለትውልድ ሊሆን ይችላል ሶስት ነገር ጽፈህ ሂድ ብትባል ይኸው ነው። ሰው ሁኑ፣ አንደኛ እሱ ሰው መሆን፣ ሁለተኛ እንግዲህ ዛሬ የመጨረሻ እንደሆነ እያሰባችሁ መስጠት ያለባችሁን ስጡ ነው። እኔ እንደሱ ነው የምኖረው። ዛሬ ያለኝን ነው ሰጥቼሽ የሚሄደው ነገ ምናምን ብዬ የሚደበቁ ያለኝ ዝርግፍግፍ አድርጌ እሄዳለሁ። ነገ የመጨረሻችን ቢሆን ብዬ አስባለሁ። ስለዚህ ያላቸውን ይስጡ፣ ያላቸውን ያድርጉ። ለነገ የሚሉት ነገር አይኖር። ነገ እርግጠኛ ስላልሆነ እኛ እጅ ላይ ስላልሆነ ማለት ነው። ይሄንን ነው በቃ ዛሬ ላይ መኖር፣ ዛሬን ማድረግ ያለባቸውን ዛሬ ኃላፊነታቸውን መወጣት እንዲችሉ ቢያደርጉ በጣም ጥሩ። ሶስተኛ ለቤተሰባቸው ጊዜ ይስጡ፣ ለሚስትና ልጆቻቸው። ይሄን ነው የምለው። በጣም አሪፍ። እስቲ ስለ ሙዚቃ ያለህ አመለካከት ምንድን ነው ፓስተር ቸሪ? ሙዚቃ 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 ስል ያው ይሄ በነገራችን አሁን መጠይቅ ጥያቄ የኔ ጥያቄ አይደለም። አዘጋጁ ስለጻፈልኝ መጠየቅ ስላለብኝ ብቻ ነው። ምን ይላል መሰለህ? የተጻፉን ጥሬ ቃሉን ላንብብልህ። ምን ይላል መሰለህ? ስለ ሙዚቃ ያለህ አመለካከት ምንድን ነው? ኢየሱስ ሙዚቃ ይወዳል ከሚሉት ወገን ነህ የሚል ጥያቄ ነው የጻፈልኝ። ይሄ ያዘጋጁ ጥያቄ ነው እና ላዘጋጁ ነው የምትመልስለት። ሙዚቃን ከእምነት ውስጥ ሙዚቃን ከሀገር ካወጣሽው መቃብር ውስጥ ነው የምንሆን። ሙዚቃ አልባ
ኑሮ ሙዚቃ አልባ ትዳር ሙዚቃ አልባ እምነት መቃብር ነው መቃብር ቤት ውስጥ እንደመኖር ሙዚቃ እኮ ጥበብ ነው ሙዚቃ እኮ በጣም ይገርም እግዚአብሔር እኮ በጣም በሚያስገርም ሁኔታ የፈጠረው ነገር አሁን ሙዚቃ እንደ ቀደም እንዳልኩሽ እንደ ሶሻል ሚዲያው ነው ሙዚቃንም እንጠቀምበት አጣቃቀሙን ምን ሙዚቃ ማን እንደሆነ ማቅሰው ሙዚቃ ሲቀበል እንዳልኩሽ ነው ፈንጁን ምን እንደሚያረጋው እንደማያውቅ ስለዚህ እኔ ሙዚቃ ላይ በጣም ድሮ በጣም ነው የምወደው በጣም ሚስቴም ተዘፈን ነበር እኮ አረ አዎ ሚስቴ ከነጎስሽ ጋር ምናምን ድሮ ትምርት ቤት ምናምን ዘፈን የምርና አታካለ እንደሱ ነው ሙዚቃኛ ቤት አለ የመጀመሪያ ልጅ እኔ በመጀመሪያ ሁለተኛ ዲግሪውን የሰራው ሙዚቃ ነው ዳዊት ቻለ እሱም ዳዊት ቻለ ስለሱም ሳምቻለ አዎ የሚገርም ልጅ ነው አስገራሚ መንፈሳዊ ልጅ ነው በጣም የሚገርም ነገር አለ ጥበብ ነው አላቾ እኮ ባይብል ላይም አባቶች አሉ የሙዚቃ አባት አለ የግብርናው አባት አለ የርባታው አባት አለ የኢንዱስትሪው አባት አለ ባይብል ያስቀምጣው ስለዚህ ሙዚቃ በጣም ነው የምወደው ሙዚቃ በጣም ነው ሙዚቃ ምንድነው የምትሰማው ምናምን ካልሽ መዝሙር ነው የምሰማው እንደገናም ደግሞ በጣም የሚገርሙ አንዳንድ ስራዎችን እሰማለሁ ሙዚቃ ዝም ብሎ ኢንስትሩመንት ደስ ይለኛል ትንሹም ጋር አሁን መንትዮቹ መካከለም አያለው በጣም እኛ ቤት ሙዚቃ በጣም ያው ለሶስተኛው ልጅ ሙዚቃ በጣም ሙዚቃ ጊታር ምናምን ትጫወታለች ሳአሊ ናት ጎበዝ ናት አርት ምናምን ነገር አለኝ እና ሙዚቃ በጣም ነው የምወደው ሙዚቃ በጣም አክባሪ ነኝ ለሙዚቃ ያለኝ ቦታ ትልቅ ነው ሙዚቃና ሙዚቃ ነክ ነገር ማያውቁ ሰዎችን አይተሽ ከሆነ በጣም ዝግ ናቸው ምንም ወለቴ ነው ፍቅርም እኔ አያውቁ ያየሁት ድርቅ ያሉ ሰዎች በቃ ዝም ብሎ አይሆን አይዋዛም ማለሳለሻን ማዋዣ ሙዚቃ አው ይሄ ምንድነው አሁን ይሄ እግዚአብሔር ሙዚቃ ይወደ ታዲያ ማን ፈጠረው እንዴ እግዚአብሔር እኮ በጣም እኮ የሚገርም አምላክ እንዴ እዛ ኪዩቤል እኮ የሚመለክ እኮ አምላክ ፈጣሪው እሱ ነው እኮ ዋናው ሰዎች ልጆችን እግዚአብሔር እኮ በሚገርም ሁኔታ የሰጠንን ነገር ነው እኛ አርመጠመጠ ነው ያለ ወቀት ሲበጣ ሁሉ ነገር እንደተርመጠመጠ ነው እንቁን ለርያ በሰጩ ምን ነው አይደል ሸናበት እንቁ እንቁም የሆነ እንቁ ምን እንደሆነ ለሚያቀሰው አይደለ ስለዚህ ሙዚቃ ላይ ጥሩ ነገር ነው ያለኝ ሙዚቃ ብዙ ጽንፍ የሚሰው አይደለሁኝ አክባሪ ነኝ ሙዚቀኞችን በጣም አከብራለሁ በሙዚቃ ውስጥ ያለውን ኃይል አቃለሁ ምክንያቱም ባለበገናም ጥቶ ሲደረድር ነቢያቶች እንኳን ራሱ መንፈስ ይበጣባቸው ልብ ይላል ባይብል ባለበገናው አምጥቶ በደረደረ ግዜ ይላል ኤልሳ ላይ እግዚአብሔር መንፈስ መጣ ይላል እንደ ዳዊት ባለበገና ነበሩ እንዴ ሙዚቃ ምን ሆነሻል አሁን ችግሩ ምንድነው ሙዚቃ ሲባል ሰው ዳሌጡ እና ምን አርጎ ያሳያርገው እና ሽበሸታ ቤት ይጥለዋል እንደሱ አይደል እንደሱ አይደል እና ይሁን በጣም አሪፍ እስቲ ላዘጋጅ መጨረሻ ላይ ቀረ የምትለው የተሰማ ስሜት እኔ ሰከላቲጂ ሰከላሌ ምን ልጨምር ምን ልቀንስ የሚሉ እንደማጣቃለ ነገር አርገና መጨረሻ ላይ ማስተላለፍ የምትፈልገው መልእክት ካለ እሱን እድል ልስጥ ፓስታቸሪ እሺ ልጅ በጣም ነው ማከብርሽ በጣም ነው በጣም ድንግል በጣም ነው ልስጥ የኛ ቤተሰብ ልጅ ነው ተሰይ ነኝኮ አይ አነሽ ስማ እውነት አንደኛው እህቴን ይመስል ነገር ዶም ሳይሽ በቃ እሷን ነው ማስበው ይነበርና ቲጂ ፕሮግራም አለ ሰከላ ሲባል ደስ ነው ያለኝ ደስ ነው ያለ ተወሪ እንደወጣለት ሰው ደስ ብሎ ይመጣ እኔ ራሴ በጣም ደስ ብሎኛል አንተ ሆነ ሰሰማ በጣም ነው ደስ ያለኝና ደስ ብሎ ይመጣው ዝግጅት ክፍሉንም እናንተንም በጣም ነው አመሰግነው ጥሩ ነው ያደረግሽ ያለሽ ጥሩ ነው ኦዲየንሱ ደግሞ በጣም ነው ደስ ብሎ የሚሰሙት ያው ደስ ይላል ደስ ይላል እኔ ራሴ አጉባ ያለው መስለኝ ደስ ይላል ማለት በቃ ዩኒክ ነው ደስ ይላል ብቻችን ቁጭ ብለን ከምናወራ አዎ ደስ ይላል በመሃል አይት ያረግናቸው አይት ያረግን በጣም ደስ ብሎኛል እንግዲህ ያው ሀገር ስሩበት ሌላ ምን ላለው መቼም እዚህ ጋር የመጣሽው ዝም ብሎ ለንግድ ብቻ አይደለም በጣም ሀገር የሚሰራበት እንዲሆን ሀገራችን የሚያሳዝን ነገር ላይ ነው ያለችው እውነት ለመናገር ብዙ ወድም ያስብዙ ነገሮች አሉ እንደ አንድ መሬት ላይ እንደሚኖር ሰው እንደ ኢትዮጵያዊ ሀገሩን እንደሚወድ ሀገሩን ህዝብ እንደሚወድ ሰው በጣም የሚያስከፉኝ ነገሮች አሉ እና ተረባርበን ብንሰራ አንድ ቤተሰብ ቤተሰብ ውስጥ አንድ ዱርዬ ልጅ ቢኖር የቤተሰቡ ደህንነት ይታወቃል ይገርምሽ ነው የኔ በጣም እንትድ መሆን ያንቺ የሆነ ነገር መሆንና በቂ አይደለም ሁሉም ሰው ያላፊነት ቢሰማው አገር ስለሆነ እንደ ቤት ነው ያለውና እዛ ጋር የሚታመመው ነገር እኔን ያመኛል
زاغا ميسددو بيتون مياتا مسكين اروجيت ويغرغوادو دمو ميفسو بتام ياسازنيني معنات بزو ترلارلن لو زراتاچن منتنيابت هاجر لا يدلم يالن ሁላችንም ከተቻለ ጭብጥ ብለን ቁጭ ብለን አንዳችን አንዳችን እንደ ድንኳን እንደሚጠብቅ ሰው ድሮ ሶቪየት ድንኳን ይጣባቂ ይባላል ሪዩሽ ደግሞ ድንኳን ስኩት ለጋቢ ለብሶ ቁጭ እንደሚል ሰው ሁላችንም ነው የተወሰኑ ሰዎች መንግስት ቁጭ ብሎ የሚጠብቀው ጉዳይ አይደለም ሁሉም የኢትዮጵያ ህዝብ ተነስተው በንቃት አንዱ አንዱ የሚጠብቅበት ሰዓት ነው አይደለምና ማን ተባበከ ከሆነ በተራ በተራ ይቀብሩናል በተራ በተራ ይገሉን አሉ በተራ በተራ ነፍሳችንን እንዲያጠፋ የሚፈልግ ኃይል አለ ስለዚህ እርስ በርስ ብንጠባበቅ ሀገርን ለሀገር እንደለማቆየት በእኛ ጊዜ ላይ መጥቶ ሲፎርሽ ያስጠላል መጥቶ መጥቶ ሰዓቱን ይዘሽ ይዘሽ መጥተሽ እኔ ጋፍ ብለን አጥፍተን እንጥለው ጥሩ አይሆንም አረ በዛ አርፈን ብንቀመጥ ጥሩ ነበር ባንወልድ ትውልድ ምናምን ባንል ጥሩ ነበር ልጆቻችን ሀገር እንዲኖር ህዝብ እንዲኖር ኢትዮጵያ እንደ ኢትዮጵያ መቆምና መቀጠል እንድትችል ሁላችንም بنتطابق بيتمنتوچ بيطبقوا رساچ بس بس بمناچوچو بس بس አንዱ እምነት አንዱ እምነት بيطبق አንዱ ወንድም አንዱ ወንድም بيطبق ورس برس ጎረቤቱን بيطبق በጣም ጥሩ የደደልነት መጣባበቅ መጣባበቅ ማለት እንግዲህ ይገባሻል ይያስባል ያንቺ ደደልነት በጣም ያስፈልገኛል አይደል በጣም ምትወጃት ጓደኛሽ በጣም ብትታመም አስቸጋሪ ነገር ውስጥ ብትገባ ደስተኛ አልተኛት እቺ ህመሙን ትካፈያዋል አልቃሻ እንደው ሻቃ አይሆንም ገባሽ ልክ እንደዚህ ነው እና እርስ በርስ ተጠባብቀን አገር ቢኖረን ጥሩ ነው ያሁን እንደ ድንጋይ ዳቦ ዘመን ተመልሰን ወደኋላ ነው በጣም ነው የሚያሳዝነው ደው ዱላ የሚቀባበል ሰው እኮ እየተቀበለ እየያዘ እየሮጠ ለፊት ለፊቱ ነው የሚሰጥ እኛ ዱላ ተቀበለን እንደደባደብበታል ቆመን ማለት ዴ አባቶች እናም ሰርተው መጥተዋል አድርሰውታል እዚያ አሁንም እየሰራን ነው ተቀባብለን ወደፊት እንዲሄድ ለትውልዱ ምን እንስጠው ሚለው ነገር ላይ ሰው ወደም ትኩረት ቢያደርግ በጣም ደስ ይለኛል በጣም ደስ ይለኛል በጣም ብዙ ሆድ የሚያስብሱኝ ነገሮች አሉ ማለት በቃ አንድ ቤተ እምነት ውስጥ ሆኜ ነው እንጂ እኔ አብሬ የሆነ ነገር ማረግ የሚቻልበት መንገድ ቢኖር ደስ ይለኝ ነበር እንዴ በቃ ያለና ማራጅ መጮህ ነው ያለንበት እኔ ደህና ነኝ እኔ ሰላም ነኝ እኔ ቤቴ ሰላም ነው የብረት በር ከፍቼ ገብቼ ቆልፌ ተኛለሁ እኔ ሰላም እንጀራ በልቻለሁ እኔ መኪና ነድቻለሁ በቃ ይሄው 30 40 ኪሎ ሜትር በእግሩ ይመጣ ማህበረሰብ አለ እኛ በደንብ ብትፈትሹ ወንድሜ ነው እህቴ ነው እና ይሄው ነው እንግዲህ አሁን አንቺም እዚህም ያሉትም መለከቱትም ሰዎች እንዲያስቡት ምፈልገው መጨረሻ ነገር እሱ ነው ምንተኛበት ሰዓት ሳይሆን ምንጠብቅበት ሰዓት ሁሉም ተኝቷልና ለተኛም ይባልበት ሰዓት አይደለም እና ነቅተን መጠበቅ አንዳችን አንዳችንን መጠበቅ አለብን ጎረቤቶቻችንን መጠበቅ አለብን በተናገር ያለው ሰሞኑንም እኔ አሁን አካባቢ ላይ ያለው አባቶችን አባወራዎችን መሰብሰብ ጀምሬያለሁ ቡና እንድንጠጣ አረ እዛ አካባቢ ያሉትን ነው ወይስ እና ማን አባወራ በ3 6 ቅያስ እዛ አንተ አካባቢ ነው አካባቢ ላይ ያሉት ሰዎች እስቲ ዱ ቡና እንጠጣ አከሊ ጎረቤት ሄዶ እንደነ የሚባባሉት እርስ በርስ እንኳን አንዳንዱ አይተዋወቅ እኔ ኖርኩበት ማህበረሰብ 9 10 አባወራ ያለበት ግቢ ቃኔም ደሳን ሰፈር ውስጥ እንኳን ድግ ነው ሆንኩ አጥራ አጥር ሲዘጋ እሱ ነው ማለት እኮ ያደገን መስሎን እኮ ነው አዎ ሰይጣን እኮ አሳደገን መስሎሽ ማለት ነገ ከሰው አፋቶ ከፒትቦል ያጋባን እኮ ጀርመን ሼፐር ምናምን ነው የሚያገባው ወጣቱ ታያለሽ እድገት መስሎት አሁን በጣም ቡሻ አፍቃሪ ማህበረሰብ እየተፈጠረ ነው በጣም እና ነገ ዞሮ ዞሮ ወክብ ሲያረግም ታገኙ ከላ አጫ ቡሻ ጋር ነው እድገት መስሎት ማለት ነው እነሱ እድገት እኛ ማደግ ይመስል ወደ ጎን ወደ አውሮፓ ወደ አሜሪካ ስለሆነ እኮ እነሱ አደጉ ያልሻቸው ይሄው ይሄው ማን ሬሳ በእንትን ነው የሚወጣው ሞቱን ማንም አይሰማም እና ቡና ጠጣን አፈርሶን ያሉ በቀሚስ ነን እንጠላች በቀሚስ ትሪ እየጠረጉ ነው እናቴ አፈርሶን አፈር ነው በሚጣም ቢሆን በልተሽ ትጃለሽ ማለት የሚባልበት ሀገር ነው የነበረ እንደሱ ነው የነበረ እንዴት እንመለሰስ ወደሱ እንዲመጣ እኔ ነኝ የምኝት ወደ ቤት ነው ወደ ቤት ነው መመለስ ያለበት ለወደ ቤት ሰው ከፌስቡክ እና ሞቶ ፌስ ቱ ፌስ ገና ከልጆቹ ጋር ከሚስቱ ጋር ከጎረቤቱ ጋር አብሮ ይሁን ቆሎ አብሮ ይብላ ቡና ይጠጣ ይጫወት በፊት ምን ነበር ምንም እንኳን ነበር ይሄ ዘር ቀለም ሃይማኖት ምናምን አይባልም ነበር እኔ አሁን በቀደም የነበረው ፕሮግራም ላይ ወደ 28 29 አባወራ ነው የመጣው ሀጂ ጸልዩ ብዬ ነው አይ ፓስተር ቸሬ ነኝ በእኛ ቤተ ክርስቲያን አላልኩም ሀጂ ጸልዩ ብሎ አላህ ሰለመ ምናምን ብለው አሜን ብዬ ተጸልየ
ይሄንን ነው ማረግ ያለብን። ይሄ ሀጉል የሆነ አጋንንት ያቀበለን ሃይማኖት አይደል? ሃይማኖት ሰው ካላተረፈ ምን ያደርግልሽ? ይሄ ብጥስጥስ ያደረገን ሰይጣን ነው። ስለዚህ ከፍቶ በሩም ሰው መገናኘት አለብን። አጠገብ ላጠገብ ሰላም አይባባሉ ጎረቤቶች አሉ። ይሄው አምጥቶ እንደ እርግብ ኮንዶሚኒየም ውስጥ ክትት ክትት አድርጎ እርግቡ እርግብ ነው። እኔ ድሮ እርግብ የምር እኮ ነው የምልሽ። እዚህ አልነበረም እኮ የሰፈር ልጅ ድሮ ነበር። የሰፈር ልጆች ምናምን ተብሎ የሰፈር ልጆች የሚባል ነበር፣ ጎረቤት ምናምን የሚባል ነበር። አንድ ቀበሌ ህዝብ ይተዋወቅ ነበር። ጋሽ ብሩ ቦቶ ጋሽ ብሩ ልጥፍት ያለሽ ጋሽ ብሩ ምን አገባቸው? እንደ አባዬ ነው የምጠብቀው ሰው። ድሮ አስተማሪ ትልቅ ክብር ነበር። ስለዚህ ያንን አስበን እንደው ባንዝናና ማለት አሁን ይሄ ሚዲያው ምናምን እናያቸው ጩኸቶች ምናምን ነገር እንዳይሸውዱ፣ እሳት እየነደደ ነው። በዛ እሳት ደግሞ ሰዎች እየተቃጠሉ ነው። ሰዎች እየነደዱ ነው። ቤታቸው እየነደደ ነው። 40 ዓመት የኖሩበትን ቀዬ እየለቀቁ ነው። ሀገሩ እየተቃጠለ ነው። እኔ እየደነስኩኝ እዚህ ጋር መቆም የለብኝም። ታይታኒክ የሚባለውን ፊልም አይተሻል? በጣም የሚገርሙኝ ሰዎች አሉ። አይተሻል? ድድድ እያሉ የሚሉ ሰዎች አሉ። ሊሞቱ እየተዘጋጁ ነው። ሙዚቃ ላይ ናቸው። እዛ ሙዚቃ ሰምተዋል እንዴ? እኔ በቃ እነሱ ሰው ቁጭ ብሎ ምናምን ሊያርጉ የሚበላ ሰው ይውለዋል። በጣም ከጥቂት ደቂቃ በኋላ እኮ ፍሪዝ ያደርጋል። ዛሬ የዛ ስብራቱ እኔ ጋር ስላልደረሰ መዝናናት የለብኝም። ቲጂዬ መዝናናት የለባችሁም። እዚህ ሰፈር መምጣቱ አይቀርም። ምክንያቱም አያያዙ እንደሱ ነው። እሳት እንደ ፍራሽ እንደሚቃጠል ነው እያቃጠለ ያለ። ውስጡ ውስጡ አይታይም፣ ግን እየነደደ ነው። የሰዎቹ ለቅሶ ለቅሶ መሆን አለበት። የሰዎቹ እኛ ቤት እስኪደርስ ድረስ መጠበቅ የለብንም። ማለባበስ ይቅር ላይ እናንተ ቤት ሲንኳኳ እኔ ቤት ይሰማል አይደል ያሉት። በቃ ማለባበሱን ትተነው ክሊር ላድርገን ወንድሞቻችንን መጠበቅ አለብን፣ ጎረቤቶቻችንን መጠበቅ አለብን፣ ድምፅ ስንሰማ መውጣት አለብን። በፊት ኡ ሲባል ብድግ ብሎ ሰው ራቁቱ አንሶላ ምናምን ሾርጦ ማን ነው ምንድን ነው ይላል። ምንም እኮ አያገባው። ምን ሲባል ማን ነው ትየት አዲስ ተከራይ ነው እኔ አፈር ምናምን ተብሎ ተከቦ ተኩሰውለት አሁን ሲጮህ ይወጣል ሰው ደሞ ፈሶ ያልቃል። ምናልባት እርዳታ በሚያስፈልግበት ሰዓት ላይ በቃ እኔ ምን አገባኝ የሚል አጋንንት አገሩን ወርሶት፣ እኔ ምን አገባኝ የሚባል ጠማማ ነገር አገሩ ላይ አለ። እንዴት አያገባኝም? አንዳንዱ ምን አገባ ይለኛል። ምን አገባ አርፋ አትቀመጥም እምነትን ይዘብ ነው ይለኛል። ያልገባው ነገር እኔ ሰው መሆኔን አላወቅም። እንዴት ነው የሰው ጉዳይ ማያገባኝ? እንዴት ነው የሀገሬ ጉዳይ ማያገባኝ? ጉዳይ መንግስት ጉዳይ ማን ነው መንግስት? ማን ነው መንግስት? እኔ አይደል ካርድ በቀደም ቀለም ተቀብቼ የሰጠሁት ታዲያ። ስለዚህ እንደ ሀገር ሁሉም ሰው ሁሉን ነገር ለመንግስትና ፖሊስ ምናምን ጥሎ መተኛት ሳይሆን ይሄ አብዮት መነሳት አለበት ብዬ አስባለሁ። ወደ ቤተሰብ ሰው መመለስ አለበት። ታይም ለቤተሰቡ ለልጆቹ መስጠት አለበት። የቤተሰብ ወግ የሚባል ነበር ድሮ፣ አሁን አለ? የቤተሰብ ወግ ምናምን ጨዋታ ምናምን እንዴት ነበር? ምን ሆነሽ ነው ፊትሽ ምናምን ትባባያለሽ። አሁን ማን ፊቱ ምን ቢሆን ማን ያውቃል? አባትም እኮ ያውቅም። እኔ አንድ ልጅ አውቀዋለሁ፣ ቤተሰቡ ጋር ሄጄ ልጁ መርቅኗል። አባትዬው አያየውም። አንተ አልኩት ማለት እንደሚቅም ሁሉ አያውቅም። ልጅ እኮ 6 ጫት አቁሟል። 6 ያቋርጦ የቀጠለ ነው። ለምን? ስለማይተያዩ አዲስ ነገር አያይማ ሰው። ለወጥ ስቲ እኔ አሁን ህጻናቶች ልጆች ምን ሆናል ፊት ይሉኝ፣ ባብዬ ምን ሆናል ዛሬ ፊት ይሉኝ፣ ስለምንተያዩልኝ ውሎ እንዴት ነበር ይሉኛል። እኔም ውሎ እንዴት ነበር ስለምላቸው፣ እስቲ ውሎ እንዴት ነበር እንባባል። እንዴት ነህ ጋሽ እንትና፣ እንዴት ነህ ሰላም፣ ቡና አፍልተን ምን አለበት ቢኖረን እሱ ጊዜ። በሳምንት አንዴ ለምን አይሆንም? ግን ጎረቤት ጋር ተጠራርቶ ቡና ጠጡት እየ አልተላክሽም። ታዲያ እሱ እኮ ነው እሱ ነዋ። እንዴት እየ እንትን አለ አክስት ልጅ የአክስታቸው ልጅ አበ ልጅ ሲሞት 9 ሆኖ የቀበሌ ህዝብ ለቅሶ ሄደ አብሮ። ማለት የነበረው ኮንሰርን ቀላል አይደለም። አንዱ ለአንዱ የነበረው ክብር እንደዚህ ነበር። አሁን ገጥመሽ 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 ዘግተሽ በወረፋ ቤታችን ሞት እስኪመጣ እየጠበቅ ይሄ ነገር መቅረት አለበት ብዬ አስባለሁ። እዚህ ወደ ቁጭ ብለን ከነ ጥበብ ከሰማይ ስርት ያለች ኢትዮጵያ አትወርድ። እያንዳንዱ ሰው ያገባኛል ብሎ ለመንግስትና ለምናምን ሰው ጥሎ መቀመጥ ሳይሆን ሁሉም ሰው አካባቢው ላይ ቤቱ ላይ የሚሰራበት መስሪያ ቤት ላይ ሰሞኑንም እያወራ ነበር አንድ መስሪያ ቤት ከቢሮ ሰራተኞች ጋር ስታፍ አብሮ የግድ ግምገማ ብቻ ነው እንዲህ መኖር ያለ ቁጭ ብሎ ለመሻ አይጠጡ ግምገማ ግምገማ ነው አሁን ግምገማ እኮ ያቀያይማል እንጂ እኮ ምንም አይሰጥም። ያስተዛዝባል። በቃ ሻይ መጠጣት፣ ቆሎ መዝገን ምን አለበት? ምን አለበት? ድሮ እኮ ካውንስሊንግ ሳይደራረጉ እትዬ ዘርፌ እትዬ ድባቤ ምናምን ተደብድበው በአባቶቻቸው ምናምን ያበጠ ፊታቸውን እትዬ እንትና እትዬ እንትናን መክረው አይዞሽ ቻዩ ምናምን ብለው ነው የኖሩት።
እርስ በርሳችን እንነጋገር ጥሩ ነው። አሁን ዝም ስንባባል ማን ምን እንዳሰባናቅ ተቀበለ እንደ ጣላት ሰይጣን ደግሞ ያቀበለ ነው ፌስቡክ። አዎ ያንዳንዳቹ ጎረቤቶቻቹን ጠብቁ ሚል አንድ ፍልጥ ሰውዬ ይጽፍብሻል። ከዛ ጎረቤትሽን የፈራሹ ብትወሪ አይ አደጋው ፈርተሹ ተጠንቀቁ ጸጉራ ልውጥ ብላምን ሲል በቃ አተኛም ተብቋል። አደጋን ለማን እንዳደርስ ወይ ደሞ ልቅ ደሞ ሳይቀድመኝ ብሎ ሰው እና ወደ ቀልብ بنመለስ ጥሩ ነው ነው ብሎ በጣም አመሰግናለሁ ፓስተር ቸሪ የኦነክ። እንግዲህ ተመልካቾቼ ከፓስተር ቸሪ ጋር የነበረኝ ቆይታ ይሄንን ይመስል ነበር። በጣም አመሰግናለሁ። ምን በጣም ሰላም በእውነት እግዚአብሔር ያክብርልኝ። በጣም ነው ወድ በጣም ነው ማከብር። እንግዲህ የሆነ ስለመጣ በጣም ነው ማመሰግነው ማምላክን ይምርኝ። በጣም ነው ወድ። በጣም ነው ማመሰግነው እግዚአብሔር ያክብርልኝ። አሜን አሜን። ጠጣ እሺ። እስክጠጣ አብረን የኔ ነው አይደል? አዎ በከነቀው ጨመጨረስ መጨረስ እስኪ ጨረስ ድረስኛ እስኪ ጨረስ ድረስ እስከዛ እንደዚህ ሆነ እንትላለን እስኪ ጠጣ ድረስ። የእውነት ፓስተር በጣም ነው ማመሰግነው። በጣም ነው ደስ ያለኝ። ማምላክን ነው ማወራህና እማወራው ጠፍቶኝ ነው በመሐከል ዝምዝም ያልኩ። ደስታዬ ከአቅም በላይ ስለሆነ የእውነት ማፍራሻን ተፈን ቁጭ ብለን ብናለቅስ ነበር ደስ ይለኛል። ቁም ነገር ቁም ነገር በጣም በእውነት። አዎ ምክንያቱም አሁን ያለንበት ሁኔታ ራሱ አይ ቢሆን መሆንም አለበት ለመሰል ይሄ እየፈራን ምን ሸሸው እኮ አይደለም አውርተ ነው መፍቴም እናገኝበት ከሆነ እያወራ መፍቴ ካላመጣን በስተቀር እስከመቼ ዝም ትላለህ? እያየን ዝም ማለት የለብን። ማውራት ያለብን ነገር ማውራት አለብን። ሰብሮ መውጣት ያለበት ነገር ሰብሮ መውጣት አለበት። ኢትዮጵያዊነት ከቦታው ጠፍቷል። አሁን የድሮ ኢትዮጵያ አይደለችም አሁን ያለችው። እስቲ እነ እድርን አሰባቸው እነ ቁበን አሰባቸው እንዴት ማህበረሰቡን ያግባቡ እንደነበር። አሁን እኮ የለም። ዘመናዊ ነገር መጣ። ገንዘባችን ይጭነቀው ስንሞት እንትን እናመጣለን ሰው መጥቶ ኬተሪንግ እንደዚህ እንደሱ ላይ ሆነ አሱ አይደለም እሱን ይልሽ አንዴ ቆም ብለው ሰው አድገዋል ያሉት ጋር መሄድ ብቻ እኮ ቀላል ነው። እነሱ ሰርች ማድረግ ያደጉት ምንድን ነው የሆኑት? ድንጋያቸውን ታቅፈዋል። ልቅ ቪላቸውን ታቅፈዋል። ግብብ ዳውሻቸውን ታቅፈዋል። በጣም ምንም የተረፈላቸው ነገር የለም። ባካላሚልሽ የለም ወድቀሽ ዛጋቢያይሽ በጣም ስትሳሳሚ ጉዳይ የለውም። በፊት አንተ የማን ልጅ ነው ልቀቅ ይባል ነው። እድገት መስሎት ማለት ነው። መላላስ እድገት መስሎት ማለት ነው። ድሮ እንደሱ አይደለም ልቀቅ ይባላል ዱላ ይዞ በጣም አሁን ልታስለቀው ዝመጣ ራስ አራ ፕራንክ ነው ፋዘር ምናምን ፕራንክም ቢሆን አይቻልም እና እንደሱ እንዳታረጉ እሺ ልጆች ሰምታችኋል። ሰምታችኋል። ጌታ ይባርካችሁ። በጣም ነው ማመሰግነው። እግዚአብሔር ያክብርልኝ። በጣም ነው ማመሰግነው። በጣም ነው ወድ እግዚአብሔር ያክብርልኝ። በፍቅር ሸኝልኝ እሺ። በጣም ነው ማመሰግነው። ሰሪኝ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። በእውነት ፓስተር ቸሪ ጋር የነበረን ቆይታ ደስ ይል ነበር አይደል? አንዴ ለፓስተር ቸሪ የሆነ ሰዓት ሳላስበው የሆነ እየተመሰጥኩ ሁሉ ገባ ነበር። በጣም ደስ የሚል ቆይታ ነበረ የነበረን ከፓስተር ቸሬ ጋር። እንግዲህ የነበረን ቆይታ ይህንን ይመስል ነበረ። ከፓስተር ቸሬ ጋር ጥሩ ቆይታ እንዳገኛችሁ፣ ጥሩ ትምህርት እንደተመገባችሁ እርግጠኛ ነኝ። እንዲህ አሳምረችኝ ፋሽን ቤሎናት አልፎ ዝንጻ አንደኛ ፎቅ ቁጥር 115 ላይ ትገኛለች። አንዴ ለፋሽን ቤሎ። ፋሽን ቤሎ ምስጋናችን ይድረስሽ። በጣም እናመሰግናለን ፓስተር ቸሪ። ብትሄድም በጣም እንወድሃለን። እግዚአብሔር ይስጥልን። በጣም እናመሰግናለን። ተመልካቾቻችንም ተቀምጣችሁ ስለታደማችሁ ስላያችሁ ሀሳብ ስለሰጣችሁ በጣም እናመሰግናለን። እዚህም ተቀምጣችሁ የእኛ ድምቀቶች የቀቶች ስለሆናችሁ እዚህ ለተቀመጣችሁ ለእናንተም ራሱ በእውነት በጣም እናመሰግናለን። እንግዲህ የዛሬው ፕሮግራማችን ሰከላ ከትጅ ጋር ይሄንን በር ሳምንት በተመሳሳይ ፕሮግራም በተመሳሳይ ሰዓት ከሌሎች እንግዶች ጋር የምንገናኝ ድረስ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ ሰላም ለዓለም፣ ሰላም ለሰው ልጆች በሙሉ፣ ሰላም ለኢትዮጵያ። ድሮ የምታገው ያገጼ ፊቴ ላይ የለም። አሁን ያለኝ መልክ በምድር በወንጀል የሚፈለግና በሰማይ በኃጢአት የሚከሰስ ፊት ነው። ሊገሉኝ ነው ሊገሉኝ ነው። በቃ ወደፊት ብቻ ነው የሚታይሽ አይደል? አንተ በሽጉጥ ከመሞት ወይስ በፍቅር ከመሞት?
ሀገርን ለመብራትና ለማዳን ከናንተ የተሻሉ ሰዎች እንዳሉ አጣቀ ፈዙስ